Selam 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 ሰላም እያለው እንዴት ናቸው ወገኖች ጌታ ይባረክ እንዴት ናችሁ ሁሉ መልካም ሁሉ ሰላም እኔ በጣም ደህና ነኝ ድምፁ ጥሩ ነው ይሰማል ድምፁ ጥሩ ነው ይሰማል ወገኖች መልካም መልካም እሺ እሺ መልካም ከተሰማ ጥሩ ተባረኩ ሼር እያደረጋችሁ ያላችሁ ወገኖች ጌታ ሲባርካችሁ ለአዳዲስ ሰዎች ሼር አድርጉት እኔ በጣም ደህና ነኝ እየገባችሁ ያላቸው ወገኖች ታዩ ሲባርካችሁ ሰላም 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 እግዚአብሔር አምላክ የተባረከ ይሁን እንዴት አደራችሁ እንዴት ዋላችሁ እንግዲህ እስካሁን የገባችሁ ከዚህ በኋላ ምናልባት ሰላምታ ባልሰጥም ቀጥታ ወደ ክፍሌን የምገባው ያው ከዋናው ሰዓቴ ትንሽ ቀደም ብዬ ለመጀመር መጥቻለኝ ዛሬ ላይ ማለት ነው አሁን ከምናገርበት ከሁለት ሰዓት በኋላ ነበር ከዚህ በፊት ምንገባ የነበረው ያኛው ትንሽ ሚድ ናይት ሆነ ለእኔ በጣም ኩለለሊት ነው ስለዚህ የዚህ የሰዓት ነገር በጣም ብዙ ለአንዳንዶች ጥሩ ሲሆን ለአንዳንዶች ጥሩ አይደለም እና እግዚአብሔር አምላክ የተባረከውን ተባረኩ ወገኖች ጸጋ ይብዛላችሁ አዳዲስ ሰዎች ሼር እያደረጋችሁት ከሆነ መልካም እግዚአብሔር አምላክ የባርካችሁ ተባረኩ ቀጥታ ወደምናገርበት ክፍል ነው የምገባው አልጠብቅም ሰዎችን ከዚህ በኋላ ምናልባት ኖቲፊኬሽን አይደርሰንም ምናምን ነገር ብለው ስለሚሉ ነበር ጥቂት የምጠብቀው ከዚህ በኋላ ግን አልጠብቅም ለመጣ ሰው ቶሎ ለገባ ሰው ብቻ ነው ማገለግለው ጌታ እግዚአብሔር ለዘላለም ስሙ ይባረክ አጭር ጸሎት ጸልዬ እንቀጥላለን እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ሲያው ስም ስለዚህን ቀን ደግሞ ዛሬ እናመሰግናለን ለዘላለም ስም ይባረክ እድሜን ጤንነትን ጸጋን አቅምን ጉልበትን የጨመርክልን አንተነህ በህይወት እንድንኖር የፈቀድክልን አንተነህ ቅዱሱ ስምህ ዘላለም ከፍ ይበል አቤቱ ጌታ ሆይ በምንነጋገረው ነገር እግዚአብሔር የዘላለም አምላክ ስተትን እውነት ነው ብለው የያዙ ሰዎች እውነት አለመሆኑን ስህተት መሆኑን እንዲያውቁ እውነትንም ደግሞ እውነት ነን ብለን የያዝን ሰዎች በእውነት ላይ ጸንተን እንድንቆም ያን የተረዳኑን እውነት እግዚአብሔር በመኖር እንደዚሁም ደግሞ ለሌሎች በአንድ በታችን በቃላችን በህይወታችንም ጭምር በመመስከር ለሌሎች ምሳሌ የምንሆንበትን ጸጋና አቅም ጉልበት እንድሰጠን በኢየሱስ ክርስቶስም እንጸልያለን ለዘላለም ስም የተባረከ ይሁን ይድኑ ዘንድ እውነቱን ወደ ማወቅ እንዲደርሱ የምትፈቅድ እግዚአብሔር በልጅ በክርስቶስ ኢየሱስ የሰጠህንን ህይወት ሰው ሁሉ አምኖ ልጅን ኢየሱስ ክርስቶስን ተቀብሎ ከዘላለም ጥፋት እንዲድኑ ያንተ በጎ ፍቃድ ነውና እግዚአብሔር የዘላለም አምላክ ትውልድን የምታድን አንተነህ እኛን የሚያዳንከን አንተ በቅዱስ አጠራሪህ የምጠራ ወንድሞቻችን እህንቶቻችንን እንድትጠራቸው እግዚአብሔር የዘላለም አምላክ ወደ ምረትህ ልባቸው ለፍቅርህና ለቃልህ የተሸነፈ እንዲሆን በኢየሱስ ክርስቶስ ያው ስም እንለምናለን ሃይማኖታዊ የሆነ የሰው ስርዓት የሆነ ትምህርት በእሷ እግዚአብሔር የዘላለም አምላክ አይምሯቸውና ሀሳባቸው ተተብትቦ ታስሮ ያሉ ወገኖቻችን ሁሉ እንድትረዳቸው ወደ ወንጌሉ ብርሃን እንዲመጡ በኢየሱስ ክርስቶስም እንለምናለን ክብር ሁሉ ለአንተ ይሆን በነገር ሁሉ ከፍበን ክብር ለአብ ክብር ለወልድ ክብር ለመንፈስ ቅዱስ አንድ አምላክ ይሆን አሜን ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታችን ነው ተባረኩ ከዚህ በኋላ ብዙ አልጠብቅም ምንድነው ማልጠብቀው አንዳንድ ጊዜ ሰዎች ጥቂት ደቂቃ እስከሚገቡ ድረስ ጠብቅ ነበረ ከዚህ በኋላ ግን አልጠብቅም ያው ኖቲፊኬሽን የማይደርሳችሁ ሰዎች ኖቲፊኬሽን እንዲደርሳቸው አድርጉት ምናልባት ደግሞ ላልደረሳቸው በጣም የሚጓጉም ሰዎች ስላሉ እንዲሰሙ በጎ ፍቃዳችሁ ከሆነ እያደረጋችሁ ማላችሁ አንዳንድ ወገኖች ግን እየነገሩኝ ነው ምናልባት የኔን ብቻ ሳይሆን ይህ እንደማስታወቂያ ተናግሬ በአልፍ ደስ ይለኛል አንዳንድ ሰዎች ናቸው የሚነግሩኝ እኔ በእርግጥ አላየውም ግን በዚህ በፕሮግራም ላይ በሌሎችም ፕሮግራሞች ላይ ይገቡና መልእክትን ይሰማሉ በተለይ አማኞች የሆኑ ሰዎች በተለይ አማኞች የሆኑ ማለት ነው እና ትናንትና የተናገርኩትን ማስታወቂያ ደግሜ ይናገራለው የወንጌል ልብ የሌላቸው ሰዎችን የወንጌል ልብ ማለት ምንድነው እዚህ የምናገረው እኔም ብሁን ሌሎቹ አሁን ስለ ነው የምናገረው እዚህ የምናገረው ጊዜ ወስጄ ዋጋ ከፍለን ነው ያንን ዋጋ ከሰዎች እንዲከፈለን ፈልገን ፈልጌ ያለ የምናገረው ከቤተሰቦቻችን ጋር ከሚስቴ ጋር ከልጆቼ ጋር እንደዚሁም ሌሎች ወንድሞች እንደዚሁ የሚያገለግሉ ማለት ከቤተሰቦቻቸው ጋር ማሳለፍ የሚችሉትን ጊዜ ትተው ለወንጌል አገልግሎት ሰዎች ቢድኑ ብሎ በሚል በእንደሱ አይነት መልክ ነው የምንገባው ሌሎች የሚገቡት እኔ አሁን ስለ ራሴ ነው የምናገረውእና ዋጋ ከፍለን ጊዜ ሰተን ከሰማ ነው ይቀር እናንተም ዋጋ ከፍላችሁ ጊዜ ሰታችሁ ከሰማችሁ ያልቀረ በምናገለግለው አገልግሎት ከተማራችሁበት ከታነጻችሁበት ሌሎችም ሰዎች እንዲድኑበት የምትፈልጉ ከሆነ ላልዳኑ እኔ በጣም ላልዳኑ ሰዎች ሼር ብታደርጉት በጣም አብረን የወንጌልን ስራ ብንሰራ ሌላ ምንም የሚመጣ ከፌስቡክ ላይ የፌስቡኩ ነው ሼር አድርጉ ብየምለው እኔ በተለይ ማለት ነው ግን ብዙ ሰው ይገባል ይሰማል አብዛኛው ግን ሰው ግን ሼር አያደርግም ብለው በጣም ብዙ በአውሮፓም ያሉ በአሜሪካም ያሉ በመካከለኛው ምስራቅ በአረብ ምድርም ያሉ እህቶች በጣም ብዙ ጊዜ ይነግሩኛልና ምናልባት ይህን ነገር ለጊዜ ማሳለፊያነት ከሆነ የምትሰሙን ፕሊስ በጌታ ምረት እንደዛ እንዳትሰሙ ሁሉንም አይደለም የምለው አንዳንድ ሰዎች ለጊዜ ማሳለፍ ያነ ዛሬ ደግሞ ምንሊል ነው ምናምን ነገር ብሎ በሚል አይነት ከሆነ እንዳትሰሙ በእንደሱ አይነት እንዳትሰሙን ለወገኖቻችን እንዲደርስ አመፅን በጣም ብዙ ሰው ሼር ያደርገዋል አመፅ የሆነን ነገር ማለት ነው ጥፋት ያለበትን ነገር ማለት ነው እና ለምንድነ ሼር በተደረገ ቁጥር አዳዲስ ሰዎች ይሰማሉ አዳዲስ ሰዎች በሰሙ ቁጥር ጌታን ይቀበላሉ በቀያ ነው አንዳንድ ጊዜ የነፍሳት ጥሪ ማላደርገው ማለት ሰዎች ማለት እንዲገቡ ጥሪ ማላደርገው አዳዲስ ሰዎች ሲገቡ ከገቡ ይሳደባሉ ያው እነሱ በእንደሱ ነው ምናቃቸው እና አንዳንድ ጊዜ ምንም በእንደሱ አይነት መልክ የሚመጡ ሰዎች የሉ እየተሳደቡም እየተቃወሙም ቢሆን እንዲሰሙ ፕሊስ ፕሊስ በጌታ እኔ ጋር ብቻ ሳይሆን ሌሎችም ጋር ማለት ነው የሌሎች ወንድሞቻችንን እህቶች የሚያገለግሉትን እንደነሱ አይነቱን የተማራችሁበትን ሁሉንም አድርጉ ማለት አይደለም የተማራችሁበትን ለሌሎች ሰዎች ይሄን ነገር እናቴ ብትሰማው ይሄን ነገር ወንድሜ ቢሰማው ይሄን ነገር አባቴ ወይ ወንድሞቼ ወይ ወገኖቼ ቢሰሙት ይረዱታል ብሎ የሚለው የምታደረጉ ሰዎች አላችሁ እግዚአብሔር አምላክ ይማርካችሁ በቅንነት እያደረጋችሁ ሰዎች አላችሁ የማታደርጉ ሰዎች የግድ አድርጉ እያን ሳይሆን ነገሩ ማለት መቀነስ ጀምር ያለው ጓደኞች በተለይ ከአምስት ካለው ፍሬንድ ውስጥ ዋናው ፍሬንዶች ውስጥ ያሉ የወንጌል ልብ የሌላቸው ሌሎች የፖለቲከኞችን የፖለቲከኞችን ንግግር አብዛኛው ገብቻ አንዳንዶቹን ሳይ የፖለቲከኞችን ንግግር ፖለቲካ ውስጥ ያሉ ሰዎችን አገር ለማፍረስም ይሁን አገር ለማውደምም ይሁን አገር ለማልማትም ይሁን የሚናገሩትን ሰዎች የእነሱን ሰዎች ሁሉ ፖስት ያደርጋሉ ፔጃቸው ላይ እና በጌታ የሆኑ ሰዎች ናቸው አብዛኞቹ ሳይ ግን መንፈሳዊ አገልግሎት የሚሰጥ ወይ ደግሞ ስለ መንፈሳዊ አገልግሎት ስለ ክርስቶስ የሚሰብክ የማንም አገልጋይ ከዘማሪ እንኳን ሳይቀር የማንም አገልጋይ የለም አብዛኞቻቸው ፎቶቸውን ለማሳየት ነው ፌስቡክን የከፈቱት የራሳቸውን ፎቶ ለማሳየት ማለት ነው አሁን በጌታ የሆኑትን ሰው ጠንቀር ብየመናገር መናገር ፈልጋለሁ የግድ ይሄ ማለት ግን እንደ ወንድማዊ ምክር እንጂ የግድ አድርጉት ማለት አይደለም የግድ ሼር አድርጉ ማለት አይደለም ግን ጥሩ ጥሩ አስተማሪዎች አሉ በምድራችን ላይ እግዚአብሔር የሰጠን በጣም ብዙ ጥሩ ጥሩ አስተማሪዎች በዝማሪያቸው የምንባረክባቸው የምንታነጽባቸው የምንጽናናባቸው ሰዎች አሉ የእነሱን ሁሉ ዝማሬ እንኳን ሳይቀር ፔጃችን ላይ ሼር አንዳንዱ ጴንጤ ተብሎ ላለመጠራት ተሸማቆ ጥግ ይዞ ምንም ነገር የማይወላዳ የማይወጣ የማይገባ እንደሱ አይነት ሰዎች እንዳትሆኑ አደራ ብዙ ሰውን ያስወጥቻለሁኝ በዚህ አጋጣሚ ከአምስት ሺ ጓደኞቼ ላይ ወደ ሶስት መቶ ሰዎችን አስወጥቻለሁ ገና ቀጥላለሁኝ ገና ቀጥላለሁና ካስፈለገም አምስት ሺሁንም ራሱ ከዛ ውስጥ አውጥቼ ሌሎች አሉ አዳዲስ ሰዎች ይህንን አገልግሎት ከጀመርኩ ጊዜ ጀምሮ በፍሬንድ ርኮስ ጠይቀውኝ ፎሎ ያላደረጉ ግን ፍሬንድ ርኮስ ጠይቀውኝ የተንጠለጠሉ ሰዎች አሉ እዚህ ደግሞ በዋናነት የምትከታተሉ እህቶቼና ወንድሞች አላችሁ እግዚአብሔር አምላክ ይባርካችሁ ስለ እናንተ በጣም ብዙዎች አሁን ጋር አከሌ አከሌ ብዬ መጥራት አልችልም እዚሁን አብዛኛው ማያችሁ የወንጌል ልብ ያላችሁ እህቶች የወንጌል ልብ ያላችሁ ወንድሞች በአውሮፓ በመካከለኛው ምስራቅ በአረብ ምድርም እንደዚሁም በአሜሪካ በካናዳ ጌታ ኢየሱስ ዘመናችሁን ይባርክ ሼር በማድረግ መጽሐፍ ቅዱስ ራሱ እንኳን ፖስት በማድረግ አንዳንድ ጊዜ ጥቅስን ፖስት አድርጉ ብዬ ስል ቶሎ ቶሎ ፖስት ያደርጋሉ እና ብዬ ባለልም እንኳን ፖስት አደርጋላችሁ ይሄ ነው በቃ አብረን እግዚአብሔርን ስራ ነው የምንሰራው ማንም እዚህ ፌመስ ለመሆን ወይ ሌላ ነገር ፍለጋ እንዳልሆነ አይዶን እንግዲህ ምናልባት ሳላቅ ግን እዚ አሁን እዚህ በዋናነት የምትከታተሉ እህቶች ወንድሞች እማቃችሁ በደንብ ማቃችሁ ሰዎች አላችሁ ከነሰማችሁ ጭምር ለይቼ ያወኳችሁ ማለት ነውእና ሳላቅ ግን እናንተን ዲሌት አድርጌ ወይ ደግሞ ከአንፍሬንድ አድርጌያችሁ ከሆነ ለእኔ በውስጥ መስመር ላይ ኤርሚ ብላችሁ ማለት አለባችሁ አይ ቲንክ አሁን ቲናነች ማንች የምትባለዋ እህት እንደዛ በላኝ መልሻ ያስገብቻት አስወጥተኛል ብላ ትናንትነው ተትናንቶሪያ ኮሜንት አርጋልኝ ሜሴጅ ጽፋልኝ መልሻ ያስገበቻታለሁ ሳላቅ ማለት ነው አንዳንድ ጊዜ ሳላቅ እንደዛ ያረጋለሁኝና እንደዛ ሆኖ ከተገኘ በእኔ ለእኔ በውስጥ መስመር ጠይቁ ምንልል እያልኩ ነው በፖለቲካው ዓለም እንደመር በሚባልበት ሰዓት እኔ ደግሞ ብዙ ሰዎችን እየቀነስኩ ነው ያለሁት ከጓደኞችነት ለምን በአገር ደረጃ ለአገሪቱ ሰላምና ለብሔር ብሔረሰቦች መከባበር አንድነትና ሰላም የማይተጉ ሰዎች ቢቀነሱ ምን አይከፋኝ። እውነት ለመናገር ባይደመሩ ይሄ ማለት ሰዎች ይሙቱ ማለት አይደለም ከእንደዛ አይነት አንድነት ውስጥ ቢገቡ ሰላምን ስለማይሰጡ ማለት ነው እንደዚሁም የወንጌል ልብ የሌላቸው ሶሻል ሚዲያን ለወንጌል ለክርስቶስ የወንጌል አገልግሎት ምንድነው ያለዩ ክርስቶስን ሳይሆን በእነሱ ፔጅ ላይ ራሳቸውን ለማሳየት የሚወጡ ሰዎች እነሱ እኔ ከጓደኝነት ብቀንስ ምንም የምጸጸትበት ነገር የለም ይሄንነው እያደረግኩ ያለሁትኝ እና ምናልባት ሳላቅ የቀነስኳችሁ ሰዎች ካላችሁ እኔም በውስጥ መስመር ላይ አናግሩኝ 300 ሰዎች ሰዎችን ያህል ቀንሻለሁ ከዋናው ጓደኝን ፍሬንድ ላይ ሌሎችን አስገብቻለሁ እነሱን አስወጥቼ ሌሎች አሉ ወደ አራት ሺ ነው ነገር የተንጠለጠለ ፍሬንድ ሪኮስት የጠይቀኝ ሰው አለ ከእነሱ ውስጥ አስገብቻለሁን እና ምንም አያደረግም አንዳንዱ ዝም ብሎ ነው ቁጭ ያለው እና ምናልባት ነገርኳችሁ አሁን ድንገት ሳላቅ የቀነስኳችሁ ሰዎች ካላችሁ በውስጥ መስመር ላይ አናግሩኝ እሺ ድንገት ሆኖ ቢያገኙ ሆኖ ቢገኝ እንዳታኮርፉኝ በውስጥ መስመር ላይ አውሩኝ እና ጌታየሱ ዘመናችሁን ይባርክ ተባረኩ ወንጌልን አብረን እንስራ እግዚአብሔር አምላክ ዘመናችሁን ይባርክ ብር ክበሉ የአዲስ ኪዳን ሰማአታት ብሎ በሚል ባለፈው ላይ የጀመር ነው አለ ዛሬ እሱን ሁለተኛውን ክፍል ላይ ነው የምንቀጥለው በሱ ገድለ ጊዮርጊስ ላይ ያየኑን ዛሬ የሁለተኛውን ክፍል እንቀጥላለን ለምንድ ነው እንደዚህ አይነት ነገሮች ው ደጋግሜ ስለተናገርኩ ጥያቄ ያለው ሰው ካለ በጥያቄ ይመጣ መናገር ፈልጋለሁ ነው መናገር ችላለሁ ወይ መልስ መመለስ ችላለውኝ ይሄንን ይህን ለምን እንደማደርግ ለምን እንደዚህ ታደርጋለህ ብሎ የሚል ጥያቄ ያለው ሰው ካለ እኔም በውስጥ መስመር ላይ መጠየቅ ይችላልና ጌታ ኢየሱስ ዘመናችሁ ይባርክ ተባረኩ የአዲስ ኪዳን ሰማዕታት ባለፈው ላይ እንደጀመር ነው ሰማዕታት በአዲስ ኪዳን ሰማዕታት ብዙ ሰዎች አሉ ሰማዕት ማለት በአጭር ቃል ስለ ሀገር ወይ ደግሞ በዚህ በሶሻሉ ወይ ደግሞ በሀገር ጉዳይ ላይ ወይ ደግሞ በህዝብ ዘንድ ሰማዕታት ተብሎ የሚባሉ ስለ ሀገር ወይ ስለሆነ ነገር ራሳቸውን ለሀገራቸው ብለው ለዳር ድንበር ብለው የሞቱ ወይ ደግሞ ራሳቸውን ለሞት አሳልፈው የሰጡ ነኛ ሰማዕታት ይባላሉ በመጽሐፍ ቅዱስ መሰረት ነው ግን የምናገረው በመጽሐፍ ቅዱስ መሰረት ላይ ሰማዕታት ተብለው የሚባሉ ሰዎች ምን አይነት ሰዎች ናቸው ሰዎች ናቸው ሰማዕታት የሚባሉትን መጽሐፍ ቅዱስ ምን ብሎ ነው ብሎ የሚለን ሰማዕት ከሚባሉት አንዱ ባለፈው ላይ የተነጋገሩ እነ ቅዱስ ስጢፋኖስ እንደዚሁም ደግሞ አንቲጳስ የተባለ ንጉስ በነበረበት ዘመን በራይ መጽሐፍ ምዕራፍ ሁለት ላይ ያለ ሰማአት አለ የአዲስ ኪዳን ስሙ የተጻፈ ሰማት ተብሎ ቃል በቃል ተጽፏልና ራይ መጽሐፍ ምዕራፍ ሁለት ላይ እና እንደዚሁም ሌሎች ስማቸው በሰማአት ደረጃ ባይጻፍም ግን ሰማአት ሆነ ያለፉ ሰዎች አሉ።እና ምዕራፍ ሁለት እንደዚህ ይላል የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ ስሜን ትጠብቃለ። ሰይጣን በሚኖሩበት በአንተ ዘንድ የተገደለ የታመነው ምስክርን አንቲጳስ በነበረበት ዘመን እንኳን ሃይማኖቴን አልካድክም ብሎ ይላል እና የታመኑ ምስክሮች ማለት ነው እስከ ሞት ድረስ የታመኑ ምስክሮች እንደነኛ ሰዎች ሰማዕታት ይባላሉ እና በክርስቶስ ስለ ክርስቶስ ኢየሱስ ስለ ወንጌል እውነት በሰይፍ ስለት ወይ በሰዎች እጅ የሚሞቱ ወይ የሚጠፉ ሰዎች እነሱ ሰማዕት ተብለው ይባላሉ ይታወቃል የአዲስ ኪዳን ሰማዓታት በእነሱ እጅ ማንንም ያላጠፉ ወይ ደግሞ ማንንም ያልገደሉ እነሱ ግን በሰው እጅ የተገደሉ ሰዎች ሰማዓታት ተብለው ይባላሉ ማለት ስለዚህ የጌታችን የኢየሱስ ክርስቶስ አዋርያት አብዛኞቹ በሰማዕትነት ነው ያለፉት አብዛኞቹ ማለት ነው ይህም ማለምን ማለት ነው ስለ ወንጌልና ስለ ክርስቶስ ኢየሱስ ነፍሳቸውን እስከ ሞት ድረስ በመስጠት አንዳንዶቹ በተራ አንበሳ በመበላት አንዳንዶቹ በሰይፍ ስለት በሰዎች እጅ በመሞት በተለያየ አይነት ነገር አሰቃቂ በሆነ ሁኔታ በዚህ ምድር ላይ ስጋቸውን እየገደሏቸው ወደ እግዚአብሔር ወይ ወደ ጌታ አንቀላፍተዋል ስለዚህ እነዚህ የአዲስ ኪዳን ሰማዕታት ተብለው ይጠራሉ እንደነ ስጢፋኖስ አይነት በድንጋይ የተወገሩ እንደነ ጳውሎስ አይነት በሰይፍ ስለት መስዋዕት በመሆን የሞቱ እንደዚሁም ሌሎቹ የመጽሐፍ ቅዱስ ተማሪዎች እንደሚናገሩት አንዳንዱ በዘይት ተጠብሶ ወይ ደግሞ በዘይት ባለ ነገር ውስጥ ገብቶ በእሳት አቃጥለዋቸው እንደዚሁም ለተራባ አንበሶች ሰጥተው ሰቅለዋቸው በመጋዝ ሰንጥቀው በተለያየ አይነት ነገር የገደሏቸው ሐዋርያት በሙሉ በሰማዕትነት ነው ያለፉት እስከ ሞት ድረስ የታመኑ ሆነው ማለት ነው ግን በእነህ ሰማዕታት መጽሐፍ ቅዱስ ላይ በአዲስ ኪዳን ባሉት ሰማዕታት ዘንድ ሁላቸውንም ስናይ አንዳቸውም አንዳቸውም በእነሱ እጅ የጠፋ ሰው የለም እስጢፋኖስ በሰው እጅ ጠፋ እንጂ እሱ በእሱ እጅ ማንም ሰው አልጠፋም ጳውሎስ በሰው እጅ ጠፋ እንጂ ወይ ደግሞ በሰው እጅ ሞተ እንጂ ሞተ ብሎ የሚለው ጠፋ ብሎ በሰው እጅ ሞተ እንጂ በስጋ መሞት ሞተ እንጂ በሱ እጅ ግማ እንም ስለዚህ ሰማዕታት የሚባሉ ሰዎች ስለ ወንጌልና ስለ ክርስቶስ ኢየሱስ ነፍሳቸውን እስከ ሞት ድረስ እስከ መስጠት ያልሳሱ ስለ ክርስቶስ የተሰዉ ሰዎች ናቸው ሰማዕታት ተብለው የሚጠሩ ማለት ነው ኮሜንት ላይ አንብቤ ያለውኝ ን በፌስቡክ ላይ ላይ የሚከታተሉት ዘንድ እንደሆነ በውሉ አላስታውለም ወይ ከሁለቱ አንዱ ላይ ነው ምናለኝ አንድ ሰው ሲጽፍልኝ ኮሚንቱን ስለ ጊዮርጊስ 5 ሺህ ሰው ገሎ የአዲስ ኪዳን ሰምአት ነው ብሎ የሚለውን ባለፈው ላይ በተናገርንበት አርስ ዛሬም ሁለተኛው የምንቀጥለው እሱኛው ላይ ምናለ በነቢዩ በኤልያስ ዘመን ትዛይ ልህም ወይ ላይ ብሎ የቡሊኪዳንን ጥቅስ ከነገስት መጽሐፍ ላይ ጠቅሶ ጻፈልኝ እና ኤልያስ እሳት ከአምላኩ ከእግዚአብሔር ዘንድ ለምኖ ጠላቶቹን እዛ ወደ ተራራ የመጡትን ሀምሳ ምሳ እየሆኑ የነበሩትን እንደ ጨርሳቸው አላነበብኩም ወይ ጊዮርጊስ እንደዚህ ቢያደርግ ምኑ ነው ክፋቱ ምናምን ነገር ብሎ አለ እና ይሄ የእሱ ልክ ነው የእሱ የደረሰበት ልክ ነው እሱ የሚያምነው እንደዚህ ነው ለምን ደው የሚያምነው ልክ ነው እኛም ያንን አንደኛ ነገስት መጽሐፍ ላይ የተጻፈው እናምን አለ ሁለት ያ ነገስት ነው አንደ ነገስት ላይ የተጻፈውን መጽሐፍ እናምን አለ በዛኛው ኪዳን ውስጥ ነቢዩ ኤልያስ ይህንን አይነት አገልግሎት አድርጓል ይህንን አይነት ከአምላኩ በጸሎት እሳት ለምኖ ሰዎች በእሳት እንዲጠፉ አድርጓል ያንኑ አመለካከትና ያንኑ አስተሳሰብ ያንኑ ድርጊት ለማድረግ የሚፈልጉ የጌታችን የኢየሱስ ክርስቶስ ደቀ መዛሙርት የነበሩት አዋርያት የነበሩት ያይቆብና ዮሐንስ ጌታ ኢየሱስ ክርስቶስን በጠየቁት ሰዓት ላይ ልክ ኤልያስ እሳት ከሰማይ ወርዳ ትብላቸው ብሎ እንዳዘዘ እኛም እንደዚሁ እንድናደርግ ትወዳለ ትፈቅዳለሁ ብለው ጠየቁት ይላል እና ጌታም ምን አይነት መንፈስ ነው የሆነላችሁ ብሎ አላቸው ነው ብሎ የሚለው እንጂ በሏቸው በሉ እንግዲህ ጀምሩ ለኤልያስ በእሳት ለምኖ ከአምላኩ ዘንድ እሳት አምጥቶ እነኛን ካጠፋ እናንተም ማታጠፉበት ምንም ምክንያት የለምና በሉ እንግዲህ ቀጥሉ ምናም ነገር ብሎ አላቸው አይልም ክፍሉ ላም ሉቃስ ወንጌል ምዕራፍ ምዕራፍ 9 ከቁጥር 51 እስከ 56 ድረስ ያለውን ቃል አንባለው አንድ ሰው ፖስት ያድርጉት ተባረኩ ፍርዬ ወይ ወንድሜ ነጋለ ወይ ሉላም ሌሎቻችሁን ብትሆኑ ፖስት አድርጉት ሉቃስ ወንጌል ምዕራፍ 9 ከቁጥር 51 እስከ ቁጥር 56 ድረስ ያለው ማለት ነው እንደዚህ ይላል የሚመጣበትም ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና ወደ ኢየሩሳሌም ለመሄድ ፊቱን አቀና በፊታቸው መልክተኞችን ሰደደ ወዲያውም ሊያሰናዱለት ወደ አንድ ወደ ሳምራውያን መንደር ገቡ ፊቱንም ወደ ኢየሩሳሌም እንዲሄድ ስለነበረ አልተቀበሉትም አልተቀበሉትም ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸውንል ዘንድ ተወዳለህን አሉት ይላል እርሱ ግን ዘወር ብሎ ገሰጻቸውና ምን አይነት መንፈስ እንደሆነላችሁ አታውቁምን የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ ለመጣም ማለ ወደ ሌላም መንደር ሄዱ ይላል በአጭር ቃል ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም እንደቀረበ ባወቁ ሰዓት ሰዎች እንደሚገባ ስላልተቀበሉት የያይቆብና ዮሐንስ ቅር ያላቸው ይመስላሉ ጌታን ሰዎች ስላልተቀበሉት ስለዚህ እሳት ከሰማይ ወርዳ ልክ ኤልያስ እንዳደረገው እንደዛ ብለን እንበለወይ ትፈቅድልን እሱን ጸሎት እንጀምረው ወይ እና እነ የማይቀበሉህን ሰዎች በሙሉ እንዲበላቸው ሰዓት እንደዛ ብለን እንድንጸልይ ተወዳለሁ ትፈቅዳለሁ ብለው ባሉ ሰዓት ምን አይነት ሲጀምር ዞሮ ገሰጻቸው ይላል ቁጥር 54 ላይ ደቀ መዛሙርቱን ጌታ ዞሮ ገሰጻቸው ይላል ቁጥር 55 ላይ እርሱ ግን ዘወር ብሎ ገሰጻቸውና ምን አይነት መንፈስ ነው የሆነላችሁ ብሎ አላቸው ይላል ምን ለማለት ነው በአዲስ ኪዳን ላይ ኤልያስ ያደረገውን አይነት እሳት ከሰማይ አውርዶ ትውልድን የማስጠፋት ጸሎት እዚህ አዲስ ኪዳን ላይ አይሰራም እያለ ነው ጌታ እያለ ነው ተቀባይነት የለውም እንዲህ አይነት ጸሎት ያኛው ቡሊኪዳን ላይ ነው እና አሁን የብሊኪዳንን እዛ ብሉኪዳን ላይ ኤልያስ ከአምላኩ ሳት ለምኖ ትውልድሰዎችን ሰዎችን አጥፍቶ ነበር ወይ ደግሞ በድንጋይ ተቀጥቅጠው ነበረ አሁንም መቀጥቀጥ አለብን አሁንም እሳት ማውረድ አለብን ከአምላካችን ዘንድ እና ሰዎች ማለቅ አለባቸው መሞት አለባቸው ብሎ ሚለውን የሚሉ ሰዎች ኪዳኑ እንደተቀየረ ማያቁ በዘኛው ባሮጌው ኪዳን ውስጥ ያለውን እንኳን በቅጡ እንኳን በዛኛው በቀደመው ኪዳን ነው ብሉይ ማለት አሮጌ ማለት ነውእና የቀደመው ኪዳን ላይ የነበረውን እንኳን ራሱ የአገልግሎት ስርዓት በቅጡ ያላወቁ ሰዎች ናቸው እና እንደዚህ ሰዎች በጣም ብዙዎች ናቸው የጻፉልኝ እና በውስጥ መስመርም ለማነጋገር የሞከሩ ማለት ነው እና ክፍሉ ብሎ የሚለው ያ ብሉይ ኪዳን ነው አዲስ ኪዳን ላይ ግን ከአምላክ ጸሎት እሳት ለምኖ በጸሎት እሳት ለምኖ ትውልድ እንዲጠፋ ለማድረግ እግዚአብሔርም ለማንም በጸሎት ለምኖ ለማንም እሳት አውርዶ አያቅም በአዲስ ኪዳን ደግሞ አለ በአዲስ ኪዳን ለእነ ጳውሎስም እሳት አልወረደላቸውም በአዲስ ኪዳን እነሱም አውርድልና እነ የማይቀበሉንን አንተ የምትሰብከውን እኛ የምንሰብከውን ወንጌል ሰበኩ ብለና ያልከን ወንጌል የማይሰሙንን የማይቀበሉንን ሰዎች አጥፋልን ብለው ሱባኤ ገብተው እሳት ከሰማይ እንዲያወርድላቸው አልለምኑምም ቢለምኑም እግዚአብሔር ራሱ እንደሱ አይነት ጸሎት አሁን አዲስ ኪዳን አይሰማም አይሰማም ለምን የሰው ልጅ ብሎ ያለው ጌታችን ራሱን ነው እሱ የመጣበት ዋነኛው አላማ ሰዎችን ለማዳን የሰውን ነፍስ ለማዳን እንጂ ሰውን ለማጥፋት አይደለም አንድ እንደዚሁም የእሱ የሆኑ ተከታዮችን የላካቸው ሰዎችን የሚድኑበትን ወንጌል ሊነግሯቸው እንጂ እነሱ ጌታቸውን ወይ ደግሞ የጌታችንን ወይ ደግሞ ያልተቀበሉትን ሰዎች የሱን አገልግሎት ያልተቀበሉትን ሰዎች በየቦታው ላይ በተበሳጩ በተናደዱ ቁጥር እሳት ከሰማይ እያሶ እያወረዱ ያመጡ ተውልዱ ለመፍጀት ለመጨረስ እግዚአብሔር አልጠራቸውም አላካቸውም ታዲያ የደቀ መዛሙርቱ እንደዚህ ከሆነ አሁን የምንናገርበት እናገርበት ከዚህ በት እየተናገርንበት የነበረው ለእነ ዮሐንስና ለእነ ያዕቆብ ለዘብዴዎስ ልጆች እሳት ከሰማይ ከእግዚአብሔር ዘንድ ለምኖ ሰዎችን የማጥፋትን ጸሎት ጌታችን ኢየሱስ ክርስቶስ ራሱ ከተቃወማቸውና ራሱ ተቀባይነት እንደሌላቸው ከነገራቸው ጊዮርጊስ 50 ሰው ከአምላኩ በጸሎት እሳት ለምኖ አጠፋቸው ብሎ የሚለው ገጽ 81 ገድለ ጊዮርጊስ ምዕራፍ 8 ቁጥር አምስት ላይ በስርዓት የተጻፋለን ይህንም በምን ሚዛን ነው የምንመዝነው ነው ያይቆብና ዮሐንስን የዘብድዮሉስን ልጆች በአንድ ጎን ጊዮርጊስን በአንድ ጎን አስቀምጠን ጌታችን ኢየሱስ ክርስቶስ ለሁለቱም የተናገረውን ነው አሁን ገድሉ እንደሚለው ወደ ጌታችን ወደ ኢየሱስ ክርስቶስ ጸለይና ጊዮርጊስ ጌታ የሱስ ክርስቶስ እሳት ከሰማይ ላከለትና ሀምሳ ሺህ ሰዎችን ጨረሰ ይላል ጊዮርጊስ ጌታ ሰምቶ እንዳደረገ ተደርጎን የተጻፈው እዚህ ደግሞ ሉቃስ ወንጌል ምዕራፍ ማነው ምዕራፍ 9 ከቁጥር 51 እስከ 56 ደግሞ ስናነብ ጌታ ኢየሱስ ክርስቶስ በዚሁ ምድር ላይ ሳለ በስጋው ወራት የኤልያስ ያደረገውን አይነት የጸሎት አገልግሎት አድርገው ትውልድን ለመጨረስ የተነሱ የዘብዴዎስ ልጆች የራሱ ደቀ መዛሙርት ሐዋርያቱ ይሄንን ጸሎት ሲጸልዩ የሰው ልጅ የጠፋው ሊያድን ነው እንጂ የመጣው ነፍስ ሊያጠፋ አልመጣም ብሎ ገሰጻቸው ይላል ታዲያ ጌታችን ኢየሱስ ክርስቶስ ያዕቆብና ዮሐንስን የዘብዲዮስ ልጆች እነኛ በቃ እውነተኛ የሆኑ ሐዋርያትን እነሱን ገስጾ እንዴት ነው ለአርመናዊም ይሁን ፍልስጤማዊም ይሁን ማንም ይሁን ማን እንዴት ነው በጸሎቱ እሳት ለምኖ ከሰማይ ከእግዚአብሔር ዘንድ እንዲወርድ ና እሳት እንዲበላቸው 5ሳ ሺህ ሰው ያህል ነገር ምንም የክርስቲያን ጠላቶች እንኳን ቢሆኑ አንዳንዶች ምን ይላሉ ገዱ የክርስቲያን ጠላቶች ስለሆኑ ነው የክርስቲያን ጠላቶችን ደግሞ ማጥፋት አለብን ብለን ካል ከየትነው የተማረው ማለን ይህን ትምህርት ከኢየሱስ ክርስቶስ ሳይሆን ከኢየሱስ ክርስቶስ ሳይሆን ከየት ነው የተማረው ከሌላ ነው ከነ መሐመዳውያን ነው የተማረው ማጥፋት ማለት ያ ነው እዛ ነው ያለው ከክርስቶስ ተቃዋሚ መንፈስ ነው የተማረው ክርስትና የሚጠሏችሁን ውደዱ ነው አይደለም ለሚያሳድዷችሁ ጸልዩ ለሚረግሟችሁ መርቁ እንጂ ክርስትናችሁን የሚጠሉትን ሰዎች በሰይፍ ስለት እየቀነጠሳችሁ ፈረስ ላይ ቁጭ ብላችሁ እያሳደዳችሁ በጦር እየወጋችሁ በሰይፍ ስለት እየቆረጣችሁ ደግሞ አንዳንዴም እየጸለያችሁ እግዚአብሔር ከሰማይ ሰዓት እያወረደላችሁ እፍለፊታችሁ ለፊታችሁ ጠላቶቻችሁን ልክ እንደ ገለባ ሲበሉ ማየት ነው ብሎ የሚል ክርስትና ክ ብቻ እንጂ ክርስትና አይባልም እንዲህ አይነት ክርስትና የተቀላቀለ ክርስትና ነው እንዲህ አይነት ክርስትና ነፍሰ ገዳኝነት የበዛበት ክርስትና ነው እንዲህ አይነት ክርስትና የጌታችን የኢየሱስ ክርስቶስን የወንጌል ትምህርት ያልገባው ክርስትና ነው ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ የሆኑትን ጴጥሮስ ማነው ያይቆብና ዮሐንስን ጸሎት ከአምላካቸው ለምነው እሳት ለምነው በጸሎታቸው ከአምላካቸው ሰዓት ለምነው እንደ ኤልያስ እናጥፋ ብለው የገሰጹት የለመኑትን ልመና ከገሰጻቸውና ከከለከላቸው ጊዮርጊስ ለተባለው ሰው አልፈቀደምም አላደረገምም በጸሎት እሳት ሳይሆን በሰይፍን የገደላቸው ይላል ገድሉ ሌላ ክፍል ላይ እኔው ጊዮርጊስ መጣሁላችሁ እያለ ይመጣባቸው ነበር ይላል በጸሎት እሳት ከአምላኩ በጸሎት እሳት ለምኖ እንዳጠፋቸው ይናገር እንጂ ምዕራፍ 2 ቁጥር 13 ገድለ ጊዮርጊስ ገጽ 9 ላይ ገድለ ጊዮርጊስ በጠላት መንደር እኔ ሀያሉ ጊዮርጊስ ነኝ መጣሁላችሁ በማለት ወደ ሰፈራቸው በመግባት ዘወትር በያዘው ሰይፍ ሰዎችን ያጠፋና ይመርካቸው ነበር ይላል ስለዚህ በጸሎት እሳት ከአምላኩ ዘንድ ለምኖ አጠፋቸው ተብሎ ይባል እንጂ ያጠፋቸው በገጀራ ነው በሰይፍ ነው ይሄው የሚናገረው ማለት ነው ሰይፍን የሚያነሱ ደግሞ በሰይፍ ይጠፋሉ ነው ያለው ጌታችን እነ ጴጥሮስ ሰይፍ አንስተው የሊቀ ካህኑን ጆሮ ማልኮስ የተባለውን የሱን ጆሮ ሲቆርጡ ጌታ ሰይፍ የሚያነሱ በሰይፍ ይወድቃሉና ታው ነው ያለው ክርስትና በሰይፍ የምትዋጋለት ሃይማኖት አይደለም ክርስትና ፈረሱን ቀልቦ ጊዮርጊስ በነጭ ፈረስ መጣ መርቆሪዎስ በጥቁር ፈረስ በረረ እየተባለ ትውልድን የሚገደልበት ክርስትና ክርስትና የሆነ ነው ክርስትና ተቃዋሚ የክርስትና የእውነተኛ ክርስትና ተቃዋሚ የሆነ ማለት ነው አትስጧቸው ለሚጽፉ ሰዎች አትስጧቸው በቃ እነሱ እንደዚህ አይነት ትምህርት ስለሰሙ ገብተውን በየትኛው ላይ ሰላምን አይሰጡም ዝም በሏቸው ለሚሳደቡ ሰዎች መልስ እንዳሰጡ ፕሊስ ፕሊስ መልስ እንዳጽፉላቸው ስለዚህ በአጭር ቃል ከጌታ ከአምላኩ ዘንድ እሳት ለምኖ የሚባለው ነገር የለም የለም ግን የተባለው በጸሎቱ ከአምላኩ እሳት ለምኖ አውርዶ አጠፋቸው ነው አሁን ለዚህ ይህን መልስ መልስ አለሁ ብሎ የሚል ያለ ማንም መምህር ቢኖር መጥቶ ያናግረኝ ለዚህ ማስተባበ ያሰጣለሁ ብሎ ያለ ማለት ነው ማንም ቢኖር ማንም እና ለዮሐንስ ጌታ ገስጿቸው የጸሎት በጸሎት እሳትን ልመና ገስጾ ካስቆማቸው ለጊዮርጊስ አውርዶለት ፈጀ አቃጠላቸው አነደዳቸው አቃጠላቸው የሚባል ነገር የለም ያ ስለዚህ ጊዮርጊስ ሰው ገሏል ይላል ደግሞ አለው ገጽ 81 ገድለ ጊዮርጊስ ምዕራፍ 8 ቁጥር 5 ላይ ገድለ ጊዮርጊስ ምዕራፍ 8 ቁጥር 5 ገጽ 81 ላይ የተስፋ ገብረ ማተሚያ ቤት የታተመው ማለት ነው በ994 ዓ ም የታተመው ላይ ሄዳችሁ ማየት ነው እንኳን በልብ ስሙ እንኳን እንኳን 50 ሺህ ሰው ማጥፋትና በሰይፍም መቁረጥ ሁም በጸሎት እያቃጠሉ ማጥፋት ቀርቶ አይደለም በአዲስ ኪዳን ሰውን ሰውን በልቡ መጥላት የጋህነ መሳት ፍርድ እንደሚያገኘው ራሱ ሐዋርያው ዮሐንስ ጽፎልናል በመልክቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል በመልክቱ ሰውን ገለን ወይ ደግሞ ሰውን ገለው ሰማአት ተብለው የተጠሩ ሁሉ ነፍሰ ገዳዮች ናቸው ነፍሰ ገዳይ ደግሞ የዘላለም ህይወት የለውም ይላል ግልጽ አይደለም እኔ በጣም የለውም እነ ስጢፋኖስ በድንጋይ ተቀጥቅጠው ሞቱ ሆኑ እንጂ እነሱ ማንም ሰው ላይ ድንጋይ ወርውረው አንድንም ሰው አልገደሉም እነ ጳውሎስ በሰይፍ ስለት ወደቁ እነ ጴጥሮስ ተዘቅዝቀው ተሰቀሉ እንጂ እነሱ ማንንም አልዘቀዘቁም ማንንም አልሰቀሉም ማንንም አላጠፉም እነሱ ማንንም አልገደሉም የተገደሉት በሰው እጅ ነው የተቀጠቀጡት በሰው እጅ ነው ስለ ክርስቶስ ኢየሱስ ስለ ወንጌል ሰማዕት ሆነው አለፉ የአዲስ ኪዳን ደግሞ እነህሁእኛ ባለንበት ከእኛም ከነበርበት ዘመን በፊት የነበሩ እነ መርቆሪዎስ እነ ጊዮርጊስ የተባሉት ስናያቸው የያዕቆብ ና የዮሐንስን የተገሰጹበትን እና የተከለከሉበትን ጸሎት እኛ አውርደነዋል አውርደን ጨርሰናቸዋል ይላል በምንድ የጨረሳቸው በእሳት ነው ይላል በእሳት ነው ይላል ምዕራፍ 8 ቁጥር አምስት ላይ ምዕራፍ ሁለት ቁጥር 13 ደግሞ በሰይፍ ነው እንዲህ ይላል እኔ ሀያሉ ጊዮርጊስ እንዲሁ ቃል በቃል ነው የሚናገረው በጠላት መንደር እየገባ እኔ ሀያሉ ጊዮርጊስ ነኝ መጣሁላችሁ በማለት ወደ ሰፈራቸው በመግባት ዘወትር በያዘው ሰይፍ ይገድላቸውና ያጠፋቸው ይማርካቸው ነበር ይላል ወደ ማን የማረካቸው ወደ ማን የማረካቸው ወደ ክርስቶስ ወንጌልን ሰብኮ ወደ ክርስቶስ ኢየሱስ የድህነት ቃል ሳይሆን የማረካቸው የማረካቸው ወደ አገሩ ነው አንዳንዱ ሰዎች ፍልስጤማዊ ነው ይላሉ አንዳንዱ ሰዎች ልዳ የሚባል እዚህ ሊባኖስ ውስጥ ያለ ነው ይላሉ አንዳንዱ ሰዎች አርመናዊ ነው ይባሉ የትም ይሁን የትም ብቻ በመካከለኛው ምስራቅ የነበረ እኔ እስከማቀው ድረስ አርመን እንደሆነ ነው ማቀው ምናልባት የተለየ ደግሞ ዜግነቱ የተለያዩ ሰዎች ካሉ አይዶ ነው ግን አርመናዊ እንደሆነ ማቀው አርሴማም አርመነች ጊዮርጊስም አርመን እንደሆነ ነው ማቀው ይሄ ደግሞ እነሱ የተወለዱበትን ሀገር ማወቅ አይጠበቅብኝም እና አጠፋ ይላል ጨረሰ ይላል አዲስ ኪዳን እንዲህ አይነት ትምህርት የለውም አዲስ ኪዳን ነፍስ አጥፉ ግደሉ የሚል ይሄ የክርስቶስ ተቃዋሚ መንፈስ ነው ከሌላ ነው ይሄ ማለት ነው በሰይፍ የሚጠበቅ ክርስትና ክርስትና አይደለም ኢየሱስ ክርስቶስን የምሰብከውን ጌታ ያመንኩትን ጌታ የተቀበልኩትን ጌታ ሰዎች ስላልተቀበሉ የጦር ኃይል አደራጅቼ ጨርሷቸው በሏቸው እንግዲህ እነኚህ የተረገሙ ርጉማን እያልኩኝ እግዚአብሔር በአርያውና በአምሳሉ የፈጠረውን ሰው እንኳን በሰይፍ ልገድል ቀርቶ አይደለም በአንደበቴ እንኳን ክፉን ቃል እንዳልናገር የሚረግሙንን እንድንመርቅ የሚያሳድዱንን እንድንጸልይላቸው እንዲህ የሚል የወንጌል እውነት ነው ያለው የት ይገኛል ማቴዎስ ወንጌል ምዕራፍ አምስት ማቴዎስ ወንጌል ምዕራፍ ስድስት በመረጃ ነው ማወራ እንኳን ምዕራፍ አይደለም ገጽ ሁሉ ሳይቀር የምናገረው ይሄ አሁን የምናገረው ክፍል ተስፋ ገብረ ስላሴ ዘብሔረ ቡልጋ ማተሚያ ቤት በ994 ዓ ም የታተመ ገጽ 81 ምዕራፍ 8 ቁጥር 5 እንዲሁም ምዕራፍ 2 ቁጥር 13 ላይ ገጽ 9 በጸሎቱ ከአምላኩ ሰዓት ለምኖ አጠፋቸው ይላል ምዕራፍ 2 ላይ ደግሞ በሰይፍ ስለት ቆርጦ ገደላቸው ይላል ያም ሆነ በዚህም ይሁን በዛ ሰዎች ተገለዋል ሰዎችን የገደሉ ሰዎች ደግሞ ሰማዕት እየተባሉ ከበሮ ይመታላቸዋል ዜማ ማህሌት ይቆምላቸዋል ፈረሰኛው እየተባሉ ይወደሳሉ ነፍሰ ገዳይ ማለት ነፍሰ ገዳይ በአዲስ ኪዳን በአዲስ ኪዳን እስከዚህ ድረስ ነው የወረደው የአዲስ ኪዳን ክርስትና የሚባለው በተለይ በአዲስ ኪዳን ሰውን ገደለ የሚል ክርስትና ሰውን በመግደል በቃ አዎ በጣም ቀናይ በቃ በጣም በጣም ለሃይማኖቱ ቀናኢ ስለሆነ ምናም ነገር ብሎ የሚባል ግርግር የለም በእግዚአብሔር አፊት እንኳን አደለም ሰውን በሰይፍ ስለት የገደለ ቀርቶ አደለም የተሳደበ የገሃነም ደንቆሮ ብሎ እንኳን የተሳደበ የገሃነ መሳት ፍርድ ይገባዋል ብሎ የሚል የአዲስ ኪዳን ትምህርት ነው ያለው የእግዚአብሔር ቃል ነው ያለን እጃችን ላይ ስለዚህ ነፍሰ ገዳዮችን ነፍሰ ገዳዮች ነው የምንለው ሰማዓታት የሆኑ ስለ ክርስቶስ ኢየሱስ የተሰዉ እነሱ ናቸው ሰማዓታት በተራቡ አንበሶች በሮማ አደባባይ ላይ ስለ ክርስቶስ ኢየሱስ የተበሉ ባዛብ ሳይፍ ስለት የወደቁ አብርሃም መልእክት ላይ ነኝን ሰማዓታት በአንድም በሌላ መንገድ ሲናገር የብራያን መልእክት የእምነት አባቶችን በዘረዘረበት ክፍል ላይ ነፍሰ ገዳይ አይከበርም አልኩሽ ለነፍሰ ገዳይ አላጥንም ለነፍሰ ገዳይ አልዘምርም እንኳን ለነፍሰ ገዳይ አይደለም የነሱ ነፍስ እነሱ ስጋቸው ማለት ነው ነፍሳቸውን አልገደሏትን በርግጥ ስጋቸውን የጠፋ በሰዎች እጅ የተገደሉ እንኳን ለነስጢፋኖስ አናጥንም መጽሐፍ ቅዱስ አያዘንም እንደዛ አይነት ትምህርት የለውም እጠኑላቸው ልልበሉላቸው አጨብጭቡላቸው አሸብሽቡላቸው ዘምሩላቸው ብሎ የሚል የለም እብራውያን መልክት ምዕራፍ 11 ከቁጥር 32 ጀምሮ እንግዲህ ምን እላለሁ ስለ ጌዲዮን ስለ ባራቅ ስለ ሶምሶን ስለ ዮፍታሄም ስለ ዳዊት ስለ ሳሙኤል ስለ ነቢያት እንዳልተርክ ጊዜ ያጥርብኛል ነው ብሎ የሚለው የአዲስ ኪዳን መልእክት ጸሐፊው ሐዋርያው ጳውሎስ ምን አለ የዕብራውያን መልክት የጻፈው እሱ እንደሆነ እዚ ጋ የተጻፈው እንግዲህ ምን ላለ አለ እሺ ምን ትላለህ ጳውሎስ ስለነ ጌዲዮን ስለነ ባራቅ ስለነ ሳምሶን ስለነ ዮፍታሄ ስለነ ዳዊት ስለነ ሳሙኤል ስለ ነቢያት እንዳልተርክ ስለ እንዳላወራ ጊዜ ያጥርብኛላል ጊዜ የለኝም ማለት አባቶች ስለነኝ እንኳን የእምነት ጀግኖች እንዳይተርኩ ጊዜ አጥሮብናል ብለው ዋናው የትንቢቱ ፍጻሜ የሆነውን የአብ ልጅ ኢየሱስ ክርስቶስ ጌታችንን እሱን ለመናገር ነው የቸኮሉት ምክንያቱም ስለነ ስለነባራቅ ስለነ ባራቅ ማውራት የሰውን ነፍስ ከገሃነመሳት አያወጣማ አያድንማ የዘላለምን ህይወት አያሰጥማ አያሰጥም የኃጢአትን ቅርታ አያሰጥም ሰው ዘንድሮ ጊዜ በዝቶለት አንዴ ስለ ጊዮርጊስ አንዴ ስለ አቡነ ተክለ ሃይማኖት አንዴ ስለ አቡዌ አንዴ ስለ አርሴማ አንዴ ስለ እንትና ስለማይወለት ተማርያም እንዴ ስለ አቡነ ኪሮስ አንዴ ስለ አቡነ አረጋዊ ይተርካል ያውን መቼ መቼ ነው የሚተርከው ከወር እስከ ወር ከቀን እስከ ቀን ከአመት እስከ አመት ከአመት እስከ አመት ከአመት እስከ አመት ከወር እስከ ወር ነው የሚታረክላቸው ስተት ነው ስለ ሰው እንትና ፓስተር ቢባል ሱኮ በጃኖይ ዘመን ነው ጌታን የተቀበለው ምናም ነገር ብለሽ ከወር የምትተሪክለት ፓስተር ካለ ስተት ነው ማንነው እና ይጠረክለታል የሚጠረክለት የአብ ልጅ ኢየሱስ ክርስቶስ ብቻ ነው ስለ አብ ስለ ወልድ ስለ መንፈስ ቅዱስ አንድ አምላክ ብቻ ነው ምላሴ ጽድቅህን አንደበቴም ምስጋናህን ይናገራል ነው ያለው ዳዊት ከዛ ሱ ውጪ ንጉሥ ዳዊት እንደዛ ነው ያለው ስለ ሰው ሥራ አፌ እንዳይናገር ነው ያለው ምላሴ ጽድቅህን የእግዚአብሔርን ጽድቅ ማለት ነው አንደበቴም ምስጋናህን ይናገራል ከዛስ ውጭ የለም የለም ዳዊት እስቲ አንድ ቦታ ላይ ሙሴን በዜማ ያመሰገነበት ቦታ አለ ያን ሁሉ መዝሙር ሲጽፍ አለው አንድም ቦታ የለም ንጉሥ ዳዊት ስለ አባታችን ስለ አብርሃም የዘመረው ዝማሬ የሚል ምዕራፍ 44 ወይ ምዕራፍ 69 ወይ ምዕራፍ 113 ምናም ነገር አለ የለ ስለነ ይስቅ ስለነ ያዕቆብ ስለነ አባቶች ስለ እናቶቹ ስለነ ሳራ ስለነ ርያ ስለነ ርብቃ የዘመረው ዝማሬ የሚል አለ ዳዊት የለ የለም እንዴት ደፋር ቢሆን ነው እንዴት ስአባቶቹን አባቶቹን አያከብርም ማለት ነው ምናም ነገር ብለሽ ልት ይችላለሽ ነው የሚያከብሩ አባቶቹን አባቶቹ ማክበር ማለት ስለና አብርሃም መዘመር ማለት ሳይሆን የእነሱን የእምነት ፈለግ ተከትሎ መሄድ ነው የአብርሃም የእምነት ፈለጉ ደግሞ ማን ነበረ አብርሃምም ከእሱ በፊት የነበሩትን አባቶች እየጠራ ስለአባቱ ወንድሙም ስለ ናኮር እንደዚሁም ከዛ በፊት ስለነበሩት ነገ ደሴም የነበሩትን በነሱ የዘር ውስጥ የነበሩትን እነ ኖህን እነ ሄኖክን እነ ማቱሳላን እየዘ እያነሳ እልልበሉላቸው አጨብጭቡላቸው ወፈር ባለ ቀጠን ባለ እያሉ ሲያስጮኑ ሲያስጨፍሩ ሲያስጨበጭሙ አልነበረም የለም እኔ መዝሙረ ዳዊትን ሳገላብጥ ዳዊት አንድም ቦታ ላይ ስለሰው የዘመረው የለም እረኛ ማነው ነው ዳዊትን እግዚአብሔር ነው ይላል ብርሃንስ ማነው ነው እግዚአብሔር ነው የህይወትስ መታመኛ እግዚአብሔር ነው ተስፋስ እግዚአብሔር ነው ሁሉ በሁሉ እግዚአብሔር ነው ብሎ የሚለው እግዚአብሔር ነው ደግሞ አለው እግዚአብሔር ነው እግዚአብሔር ነው ነው ያለው ንጉስ ዳዊት የኛዎቹ ደግሞ የዘመኖቹን ደግሞ ያቸው የምድሩ አልበቃ በሏቸው ተክለ ሃይማኖት ፀሐይ ነፍሴን አደራ በሰማይ እያሉ ሰው ነፍሱን በሰማይ እንኳን አደራ ለእግዚአብሔር አይሰጥም እንዴ ለሰው ይሰጣል እንዴ እንዲህ አይነት የተንሻፈፈ ክርስትና የለም እና ስለነ ጌዲዮን ስለነ ባራቅ ስለነ ዮፍታይ ስለነ ሳምሶን እንዳልተርክ ጊዜ ያጥርብኛል አለ የዘንድሮቹ ደግሞ እግዚአብሔር በሰጣቸው ጊዜ ላይ እግዚአብሔር ባበዛላቸው ጊዜ ላይ ቆመው ጊዜን የጨመረላቸውን ወራትና ዘመናትን የጨመረላቸውን ክፉን ዘመናት ያሻግራቸውን እግዚአብሔርን በአውደ ምረት ላይ ቆመው በመድረክ ላይ ቆመው አይናገሩም እንትና የሚባል ሰማዓት መተዋል የሳቸው ገድል ነው ዛሬ የሚነበበው የሚቀጥለውስ እንትና የሚባሉ ጻድቅ ደግሞ ስለ እናንተ እግራቸው ተቆርጧል እንትናም ስለ እናንተ አይናቸው ጠፍቷል እንትና ስለ እናንተ ተዘፍዝፏል እንትና ስለ እናንተ አንጀቱ ተዘርግፏል እያሉ ከክርስቶስ ላይ ማለት ነው ትውልዱ አይኑን እንዲያነሳ ማለት ነው የለም እንዲህ የጦዘ ይሄ እንዲህ አይነት ክርስትና ክርስትና አይደለም ሰውን አምላኪነት ክርስትና አይደለም ስለዚህ ጊዮርጊስ የአዲስ ኪዳን ሰማዕት አይደለም ከየት ተነስ ገድሉ ላይ ገድሉ የፈለጋችሁትን ተሳድባችሁ መውጣት ትችላላችሁ እግዚአብሔርን የማይፈራ ትውልድ ለአንደበቱ ጠባቂ የለውም ግን ጌታ ኢየሱስ እንደሚወዳችሁ እነግራችኋለን ሀምሳ ሺህ ሰው የገደለን ሰው ሰማዓት ተብሎ የሚከበርበት እንዲህ አይነት ሰማዓት የለም የአዲስ ኪዳን ሰማዓታት እነ ቅዱስ ስጢፋኖስን መጽሐፍ ቅዱሳችን ላይ ስናያቸው በሰው እጅ እነሱ ተገደሉ እንጂ እነሱ በማንም ሰው ማንንም ሰው አልገደሉም ይለናል አይ ከአምላኩ ታዲያ እግዚአብሔር ማአልቦ ነገር ዘይሳኖ ለእግዚአብሔር የሚሳነው ነገር የለምና ብናም ነገር ብሎ በሚል ግርግር መፍጠር አይቻልም ምክንያቱስ ስ ያዕቆብና ዮሐንስን በጸሎታቸው እሳት ከአምላካቸው ለምነው ትውልድን ሊያጠፉ ሲሉ ጌታ ኢየሱስ ክርስቶስ ገስጿቸው በማት ሉቃስ ወንጌል ምዕራፍ 9 ቁጥር 51-56 ገስጾ ይሄ በጸሎት እሳትን ከአምላክ ለምኖ እንደ ኤልያስ ማጥፋት የሚባለው አባዜ ቡል ኪዳን ላይ እንደቀረ አዲስ ኪዳን ላይ እንዲህ አይነት ነገር እንደማይሰራ ጌታ እውነቱን ነግሯቸው ከከለከላቸው ለነ ጊዮርጊስ የፈቀደበት የለም በደንብ አድርጎ አጥወን ውሎሽ ወይ በላብ መልክ ሁሉም ሊወጣ ይችላል የለም አለ መጽሐፍ ቅዱስ ላይ ብሎ ሚኒ ካለ መጥቶ ይናገር የለም ያዕቆብ እና ዮሐንስን ከየከለከለ ጌታ ለጊዮርጊስ አልፈቀደለትም ለእናንተም አይፈቅድላችሁም ለዚህ ነው መጽሐፍ ሁሉ ተራጋሚ የሆነው ማለት ነው የጸሎት መጽሐፍ ሁሉ ስናነበው እመቤት የአንደ ዓመቱ ሎጉሚው እንትን አንገቱን ቆልምሚው ቅጭው ደፍልቂው ጨፍልቂው የሚባል ነገር ማለት ነው ግርግዳም ተደግፈ ይሁን ዛፍም ተደግፎ ይሁን እንዲ አይነቱን ጸሎት የሚጸልዩ ሰዎች እናቶቻችን አባቶቻችን ናቸው መጽሐፍቶቹ ተጽፈውላቸው ተሰጥቷቸው ማለት ነው ደምስስ ነው በቃ ሁሉ ጸሎት ሁሉ ደምስስ ነው ደምስሶም ሙሉ በጸሎት ከእሳት ከመደምሰስ ኮሙ ቅድመ ለሰብአ ነገሥት እየተባለ ማለት ደምስስ ነው ማር የሚባል ነገር የለም በጸሎት መጽሐፍት ውስጥ ማለት ነው ጌታ ኢየሱስ ክርስቶስ ደግሞ ያለ ምንድ ነው ጠላቶቻችሁን ውደዱ ነ ያለ አቤት አቤት አይሰማም በደንብ ለሚሰማው ጠላቶቻችሁን ውደዱ የሚረግሟችሁን መርቁ ለሚያሳድዷችሁ ሰዎች አሳዱ ሳይሆን ጸልዩ ነ ያለው ኢየሱስ ክርስቶስ የሰማይ የምድር ፈጣሪ እግዚአብሔር ወልድ ያለው ይሄንን ነው ሰይፈ መለኮትን የላኩት ሰይጣን ከስሬ እንዲርቅልኝ ምናምን ነገር ብሎ የሚጸለይ ሰላም እዚሁ መልካ ጊዮርጊስ ላይ መምሬ ሽርሽር ናቸው የሚያውቁት መልካ ጊዮርጊስ ላይ ሰላም ለፅንሰትከ ወለልደትከ ብሩክ በበዓለ ቅድስ ድንግል ወመስቀለ ክርስቶስ አምላክ ገባር መንክራት ጊዮርጊስ በአውደ ዱዲያኖስ ምኡክ አፅራሬ ለተንሱ በነገረ ከንቱ ወበክ ሐመድ ሐመድ ላይኩን በፀባ ወበሰልክ ይላል በክፉ የሚነሱብኝን ጠላቶቼን በጠዋትና በማታ አመድ አድርጋቸው ይላል ይህን ነው ጥግ ይዞ የሚጸለው ማለት አሁን ይህንን ይዘሽ አንቺ ደግሞ እዚህ ልትሳደቢ መተሻል አንሽ እቴ ምን ብለን ስም እንደምንሰጥሽ አይ ነው ተሳዳቢዎች ማለት ነው እንዲህ አይነት የክርስትና ጸሎት የለም ደምስስ አጥፋ ቆልምም ዝጋው ቆልፈው የሚባል ነገር የጸለይ ሽለት ጌታ መድኃን ያለም ላይ ያጠነክርብሻል አልኩ ሸህቴ ዛሬ ጥግሽን ይዘሽ ብሰም ይሻልሻል እንዲህ አይነት ጸሎት የለም ጴንጤ ሁኑ ኦርቶዶክስ ሁኑ የሰማኝ እንደሆነ የንትኑ ገብርኤል የሰማኝ እንደሆነ የንትኑ ጊዮርጊስ ጸሎቴን የሰማው እንደሆነ ይህን ይ ካልሰማኝ ደግሞ ፋንድያ ጭስ ላለው የሚባል ነገር ይሄ ፋንድያና ጭሳጭስ የለመደ ይሄ ሌላ መንፈስ ነው ሰማአት እንኳን ሆነው ቅዱሳን እንኳን ከሆኑ ለምን ተብሎ ፋንድያ ለማጨስ ጸሎት ካልሰሙ እሺ እናንተ የጸለያችሁን ትን ጸሎ ስላልመለሰላችሁ ጊዮርጊስ ስላልቆለመመላችሁ እንትን ፋንድያ አልታጨሱ እና አባቶች ሐዋርያቱ አይሁን ምልክትን ይሻሉ የግሪክ ሰዎች ደግሞ ጥበብን ይሻሉ አይሁድ ሁሉ ቀን ምልክት ማየት ነው የሚፈልገው የሆነ ነገር ስናገር ስለ ኢየሱስ ስናገር እንትና እንደዚህ አይ ምልክት ማረክ ተፈልጋለ አለኛ ጋ ያለው የደብተራ መንፈስ የተጠናወተው አይነት ነው አይሁድም እንደዚህ አይነት ነገር ይወዳል እንደዚህ የሆነ ሚታይ ምናምን ነገር ይወዳል ምልክት ማለት ነው ግሪክ ደግሞ ፍልስፍ ፍልስፍና የሆነ ነገር ንገረው ጋላክሲ ኮከቡ ሰማዩ ምንድነው ምናምን ብለህ ያሁን ያልሆነ የሰውን ውቀት ስትነግረው በደንብ ነው ተደሞ የሚሰማ ግሪካውያን ጳውሎስ አይሁድ ምልክትን ይሻሉ የግሪክ ሰዎች ደግሞ ጥበብን ነው የሚሰሙት ጥበብን ይሻሉ እኛ ግን አለ እሺ አንተስ ግን ጳውሎስ እኛ ግን በየአመቱ እነተክል እንዘክራለን እናወራለን እነ አብርሃምን እንናገራለን እነ ንጉሥ ዳዊትን ከፊታችን የነበሩትን አባቶች እነሱ እንናገራለን አይደለም ያለው እኛ ግን ማንን የተሰቀለውን ክርስቶስን እንሰብካለን ያለው ይህን የተሰቀለውን ክርስቶስን ከእናቱ ጋር እንሰብካለን አይደለም ያለው የተሰቀለውን ክርስቶስን ከሌሎቹ አባቶች ጋር አይደለም ሰብካለሁ ያለው የተሰቀለው ክርስቶስን እንሰብካለን ከእናቱ ጋር የሚባል የለም ና የሚባል ነገር የለም እንደውም የተሰቀለውን ጌታ ከአባቱ ጋር የሚሰበቀው ከባህር አባቱ እንደዚሁም ከባህር ወቱ ከመንፈስ ቅዱስ ጋር የሚሰበቀው ለሰው ከተነገረ መነገር ያለበት ስለ እግዚአብሔር አብ ስለ እግዚአብሔር ወልድ ስለ እግዚአብሔር መንፈስ ቅዱስ አንድ አምላክ ብቻ ነው ክርስትና ማለት ይሄው ማለት ነው ከዚህ ውስጥ የሆነ ነገር ወረድ በል ይባላል ጥግን ያዝ ይባላል አልኩሽ ስለዚህ ጳውሎስ ስለ ጌዲዮን እንኳን አልተረክም አሁን ስለ ጌዲዮን ይተረክ ተብሎ ይባል ጌዲዮን እኮ ስንት ነገሮችን እኮ ያደረገ የእምነት አባት ነው መጽሐፍ ቅዱስ የነገረን ማለት ነው ስንት ነገር ስለ ሳሙኤል ቢነገር ከዳን እስከ ቤርሳቤ ቃሉ በምድር ላይ ጠብ ያላለው ጀግናው ነቢይ ማለት ነው ስለ ዳዊት ቢናገር ስለ ሳምሶን ቢናገር በህይወቱ ከነበረበት ይልቅ በሞቱ የገደላቸው ፍልስጤማውያንን ያበዛ ሳምሶን ስለ እነሱ እንዳልተርግ ጊዜ ያጥርብኛል ከተባለ ስለ አርሴማ ለመተረግ ጊዜ የበዛላቸው ሰዎች ክርስትናቸው መፈተሽ ነው ያለባቸው ስለ እነ ጊዮርጊስ ለመናገር ለመተረክ በየቀኑ በየአውደ ምረቱ ላይ የሚናገሩ ሰዎች ሲጀምሩ ጥግጥጋቸውን ይዘው ተቀምጠዋል አንዳቸውን ብቅ ብለው አያውቁም ኤንዌይ እነዚህ አባቶች በእምነታቸው የአንበሶችን አፍዘጉ ይላል አንዳንዶቹ አንዳንዶች ውስጥ በአንበሶች ተበሉ አንዳንዶች ውስጥ በሰይፍ ስለት ጠፉ ይላል አንዳንዶች ውስጥ ከሰይፍ ስለት አመለጡ ይላል በሰይፍ ስለት የጠፉት እምነት ስላጡ አይደለም የእግዚአብሔር ፍቃድ ስለነበረ በዛ ውስጥ እንዲያልፉ የእግዚአብሔር ፍቃድ ስለነበረ እንጂ እምነት ስላጡ አይደለም ዳንኤል በባቢሎን ላይ በባቢሎን አውራጃ ላይ ከአንበሳ የተረፈው እምነት ስላለው ነው ቅድም ስለሆነ የእግዚአብሔርን ፍቃድ ስላልሆነ በዛ ሰዓት ላይ ላለመበላት ሮማ አደባባይ ላይ ደግሞ በአንበሶች የተበሉ ክርስቲያኖች እምነት ስላጡ ሳይሆን የእግዚአብሔር ፍቃድ ስለሆነ ነው በቃ በዛ ማለፍ ለሮማውያንና እንደዚሁም በሮማ ዙፋን ላይ የተቀመጠው ቄሳር የተባለው እላው ላይ ይሰራበት የነበረው ክፉ መንፈስ ዓለሙን ሁሉ እኔ ጌታ ብሎ ተቀምጦ ስለነበር ጌታ እሱ እንዳልሆነ ጌታ የሰማይ የምድር ፈጣሪ እግዚአብሔር ወልድ እንደሆነ ሄያዋን የሆኑ ምስክሮች ሊመሰክሩለት ስለሚገባ ሲመሰክሩም እስከ ሞት ድረስ የታመኑ ሆነው ነው የመሰከሩት ኢየሱስ ጌታ ነው እያሉ በሮማ አደባባይ ላይ እየመሰከሩ ነው ወደ አንበሶች ጉርጓድ የተጣሉት ማለት ነው ለተራቡ አንበሶች የተሰጡት እነሱ ናቸው ሰማዕታት ያሉ እነሱ ናቸው ሰማዕታት ከንጉሱ ሚስት ጋር በር አስወጥቶ ንጉሱን አስወጥቶ ከሚስትየው ጋር በልፍኙ አደረ ብሎ የሚል ምን ሲያደረግ እንዳደረ እናንተ እንግዲህ ድረሱበት ሌላው ምን ብሎ ጸለዬ ይላል ገድለ ጊዮርጊስ ጸሐፊው ምን ብሎ ጸለ ይላል ጊዮርጊስ እንደ ጸለየ ተደርጎ ነው የተጻፈው ምን ብሎ ጸለ ይላል ጊዮርጊስ ለስሜ ሞገስን ስጠኝ ብሎ አለው ይላል የክርስትና ጸሎት ነው ይሄ ጸሎት ለስሜ ሞገስን ስጠኝ ብሎ የሚል ጸሎት የክርስትና ጸሎት አይደለም ስሜን አክብርልኝ የሚል የክርስትና አገልጋይ ነኝ ብሎ የሚል አገልጋይ እሱ አገልጋይ አገልጋይ አይደለም ስሜን አክብርልኝ ስሜን ስጠው ብሎ የሚል ሳይሆን ስምህን አክብረው በእኔ ላይ ስምህን አክብረው በትውልድ ላይ ብሎ ሚል ሱ ነው እግዚአብሔር የላከው ክርስቶስ የላከው እውነተኛ አገልጋይ ማለት ነው ጊዮርጊስ ግን ስሜን አክብረው ሞገስን ስጠው አለ ብሎ ይላል ይላል እነግራችኋለሁ ምዕራፉ የቱ ጋር እንደሚል ቀጥሎስ ጊዮርጊስ አሁንም ሲጸልይ የደነገጠ ሁሉ ይላል የደነገጠ ሁሉ ስሜን ቢጠራ ጊዮርጊስ ብሎ ስሜን ቢጠራ ክፋትና ፍርሃት አያግኘው የሚል ደግሞ ጸሎት ጸለ ይላል አኪ ማን ይሄ አቡሽ ዘራፍ ነው ማን የሚሉት ወሰድ ለቀቅ ሄድ መለስ ያደረገዋል እና ጠብቁት እስኪመጣ ድረስ ወደ ጌታ ምንም እንዳጽፉለት እሺ ለሚሳደቡ ሰዎች እንዳጽፉለት ኦኬ ሰሜን ሞገስጠው ወይ ደግሞ ስሜን አክብረው አለ ይላል እውነተኛ ክርስቲያን ደግሞ እውነተኛ አገልጋይ የሆነ ሰው እግዚአብሔር ወይ ስምህን አክብረው ነው ብሎ የሚለው በሚደረገው ነገር ሁሉ ስምህን አክብረው ነው ብሎ የሚለው ከዚያስ የደነገጠ ሁሉ ስሜንም ቢጠራ ክፋትና ፍርሃት አያግኘው የጊዮርጊስን ስም አለ የእግዚአብሔርን ስም ሳይሆን እንዳትፈራ እንዳደነግጥ ከፈለክ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል እግዚአብሔርን አንተ መንታመኛ ይነህለው ብሎ ያለውን መዝሙር ዘጠና አንድን ነው ምንጋብዛችሁ እንዳትፈራ እንዳደነግጥ ከፈለክ በልዑል አምላክ ጥላ ውስጥ ድር ሁሉም በሚችል አምላክ ጥላ ውስጥ ድር ያን ጊዜ ከሚያስደነግጥ ነገር ያድንሃል በላባዎቹም ይጋርድሃል ይላል እንጂ የጊዮርጊስን ስም ጠርቶ ማንም ሰው ከፍርሃት የሚጋረድ የለም የለም እሺ በመከራ ያለ ሁሉ ስሜን ጠርተው ቢለምኑህ ስማቸው አለው ደግሞ አሁንም ጸሎቱ ማለት በመከራ ውስጥ ያሉ ሰዎች ስሜን ጠርተው የራሱን ነው ያለው ጊዮርጊስ ያለው ስሜን ጠርተው ቢለምኑ ስማቸው በመከራ ውስጥ ያሉ ሰዎች ጌታ ደግሞ ምንድን ያለው መዝሙር ዘጠና አንድ ላይ ጥራኝ በመከራ ቀን አድንሃለሁ እመልስልምሃለሁ ነው ብሎ ያለው ራሱ እግዚአብሔር በመከራ ቀን ጥራኝ ጻድቃን በመከራቸው ጊዜ ወደ እግዚአብሔር ጮሁ እግዚአብሔርም ሰማ አደመጠ እግዚአብሔርም ተገለጠ ይላል በመከራ ቀን አባአራቱን ብጠሩ ዘጠና ዘጠኙ የወለደች እናትሽን ብጠሪ ያሳደገሽ አባትሽን ብጠሪ የልጅሽን ስም ብጠሪ የምወዳት ሚስቴነች ብለህ የሚስትን ስም ብጠራ የምትወዳት የምወደው ባሌ ነው ብለሽ የባልሽን ስም ብጠሪ በመከራ ቀን የማናቸውም የተደራረቡ ስሞች አያድኗችሁም የሚያድናችሁ የእግዚአብሔር ስም ብቻ ነው ስምህ የጸና ግንብ ነው ይላል የእግዚአብሔር ስም የጸና ግንብ ነው ጻድቅ ሮጦ ወደ እርሱ ከፍ ከፍ ይላል ከመከራ ይሰወራሉ ከመከራ ይተርፋሉ ስሜን ለሚያስበው ሁሉ አሁንም ጊዮርጊስ የተባለው ሰሜን ነው የሚለው ሰሜን ለሰሜ ሞገስ ክብር ስጠው ስሜን የጠራ ከመከራ ከፍርሃት አያግኘው ሰሜን የጠራ መከራ ከመከራ አድ ነው ሰሜን የሚያስበውን ሁሉ ረዳቱ ነው እንዴት የክርስቶስ አገልጋይ ነኝ ብሎ የሚል ሰው የክርስቶስ አገልጋይ ነኝ ብሎ የሚል ሰው እንዴት የክርስቶስን ስም ስምህን የጠሩ ይዳኑ ስምህን የሚጠሩ ከመከራ ስጋት ይትረፉ ብሎ እንዴት አይልም ጊዮርጊስ የክርስቶስ አገልጋይ አይደለም ምርር ያለ እውነቴ የሆኑ ጊዮርጊስ የእግዚአብሔር አገልጋይ አይደለም የእግዚአብሔር አገልጋይ ቢሆን እግዚአብሔር ሆይ ስምህን የሚጠሩ ከመከራ ናቸው ስምህን ለሚጠሩ ፍርሃትና ጭንቀት አያገኛቸው ስምህ ይክበር ስምህ ከፍ ይበል ስምህን ለሚጠራ ረዳቱ ነው ስምህ የማምለጫ አለት ነውና ስምህ መጠጊያ ነውና ስምህ መዳኛ ነውና ስምህ ህይወታችን ነውና ስምህ ጋሻችን ነው ስምህ ሰይፋችን ነውና ብሎ የሚል ነው እውነተኛ አገልጋይ ማለት ነው ከዛ መጨረሻ ላይ አንድ ሁለት አሉ ኩበትንም ቀን ሁሉ ለሚያስብ ሁሉ መከራ ያገኘው ይላል ደግሞ የሞቴን ቀን መከራ የሚባል እንዳያገኘው እንግዲህ አሁን በገድለ ጊዮርጊስ አጻጻፍ መከራ እንዳያገኛችሁ ከፈለጋችሁ እግዚአብሔርን አብ ቅዱስን ትታችሁ የጊዮርጊስን ስም መጥራት ብቻ ነው ማለት ነው እንደ ገድሉ አጻጻፍ የእሱ የሞተበትን ቀን እያሰባችሁ የክርስቶስን ሞት ማሰብ አይደለም የክርስቶስን ስም ማሰብ ሳይሆን የጊዮርጊስ የሞተበትን ቀን እያሰባችሁ ካደረጋችሁ መከራ ያገኛችሁም ይላል ገድለ ጊዮርጊስ እንዴት አይነት ቀልድ ነው ይሄ መከራ ላገኛቸው ሰዎች ስሜ ቢጠሩ እርዳቸው ይሄ ሁሉ የቱጋን የተጻፈው ብላችሁ ካላችሁ ገድለ ጊዮርጊስ ምዕራፍ ስምንት ከቁጥር 7 እስከ ቁጥር 8 ድረስ ገጽ 8 82 ላይ ሌላው ምን ይላል ጊዮርጊስ በሞተ ጊዜ ይላል በሞተ ጊዜ ሲሞት ከሰውነቱ ውስጥ ውሃ ደም ወተት ከሰውነቱ ውስጥ ፈሰሰ ይላል ሳይንስ የተማራችሁ ሰዎች ታቃላችሁ ደም እንደሚፈስ አቃለውኝ ውሃም ምናልባት ሊፈስ ይችላል ብዬ አስባለሁ እንግዲህ ሳይንስ የተማራችሁ ወይ ደግሞ መጠየቅ ትችላላችሁ ግን ወተት ከሰውነቱ ፈሰሰ ይላል ውሃና ደም ፈሰሰ ተብሎ የሚባል እሺ የሚያስኬድ ነገር አለው ውሃም ደምም ወተትም ፈሰሰ ይላል ገድለ አቦ ላይ ስታዩ ከገድለ አቦዬ ፀጉር ላይ ወተት ፈሰሰ ይላል ወተት በየቦታው ነው የሚፈሰው በየቦታው ከሰውነቱ ወተትና ውሃ ደምን ፈሰሰ ይላል ጌታም ነፍሱን በብርሃን ልብስ ተቀብሎ ሳማት ይላል የጊዮርጊስን ነፍስ ነፍስ ጌታ በብርሃን ልብስ ተቀብሎ እንደዚህ ይዞ አላትና ተቀበላት ይላል ጌታም የጊዮርጊስን ነፍስ ቁርባን ቁርባን አድርጎ ለአባቱ እስኪያቀርብ ድረስ ይላል ቁርባን ማለት ነው አድርጎ ለአባቱ ለእግዚአብሔር ማለት እስኪያቀርብ ድረስ ሁሉ ያመሰግኑት ነበር በማለት ይናገራል የት ገጽ 86 ምዕራፍ 9 ከቁጥር 9 እስከ 10 ሌላ ደግሞ እንደዚሁ አሁንም ጸሐፊው ሲናገር ጊዮርጊስ ባይወለድ ኖሮ ለክርስቲያኖች ማን ይረዳቸው ነበር ይላል እያንዳንድ ሻሁን እዚህ ይረዳት አልነበረሽም ማለት ነው ከኔ ጨምሮ ጊዮርጊስ ባይወለድ ኖሮ ማለት ነው እኛ ግን ጊዮርጊስን አደለም ረዳት ያደረግነው የያይቆብን አምላክ የአብርሃም የይስቅ የያዕቆባን አምላክ የእስራኤል ቅዱስ ልዑል እግዚአብሔርን ነው ምን ያደረግነ ረዳታችን ረዳታችን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ እንጂ ከጊዮርጊስ ዘንድ አይደለም ከማንም ሰው ዘንድ አይደለም ሰማይና ምድርን በውስጡ ያሉትን ፍጥረታትን ከፈጠረ ከአብና ከወልድ ከመንፈስ ቅዱስ አንድ አምላክ ብቻ ነው እርዳታ የሆነልን ለዘላለም ስሙ የተቀደሰ ይሆን የእግዚአብሔር ስም ጊዮርጊስ ባይወለድ ኖሮ ለክርስቲያን ማን ረዳት የሆናቸው ነበር ይላል ማን ነበር ረዳት ሊሆን የሚችለው እንደሱ እኮ ለክርስቲያኖች እንደሱ ያለ ረዳት በሰማይና በምድር የለም ብሎ እኮ የሚል በግነት የተጻፈ ነገር ማለት ማን ይረዳቸው ነበር ብሎ ብሎ ሲል ስለሌለ ሰው ስለሌለ ወይ እነሱን ክርስቲያኖችን ሊረዳ የሚችል ስለሌለ ማንም አልነበርም ነው እያለ ያለ ያለው ጊዮርጊስ ባይወለድ ኖሮ ለሐዘንተኞች ማን ይረዳቸው ማን ያጽናናቸው ነበር ይላል አሁንም እንደገና ደግሞ ሐዘንተኛ የሆነም ሰው ጊዮርጊስ ስለተወለደለት ነው የሚጽናናው መጽናናትንም ሰው ካገኘ ማግኘት ያለበት ወይ ደግሞ የሚያገኘውም ከጊዮርጊስ ነው እያለ ነው ጊዮርጊስ ባይወለድ ኖሮ ለነጋዴዎች በመንገዳቸው ማን ይጠብቃቸው ነበር ይላል እኔ ከገድሉ ላይ ነው ማነበው ምንም እህቴ አፍተ ተሻቴ ጥግ ላይ ከገድሉ ነው ማነበየው ገር ለጊዮርጊስ እኔ ለምን በደፋው በነቀለው ትላችላችሁ እንደውም እግዚአብሔር እድሜ አብዛለት ይህንን ወንድም እና እውነቱን እንዲነግረን እድሜ አብዛለት ነው መባል ያለበት ነገሩ በሰው ድፋውና ንቀለው የምነቀልም የምደፋም አደለሁም የታመንቁት ጌታ የተጠጋውት ጌታ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ይባላል በህይወት የሾምኩት ያነገስኩት ማለት ነው እስራኤልን የሚጠብቅ ጌታ ማየተኛ የማያንቀላፋ ጌታ ማለት ነው ምን ይላል ጊዮርጊስ ባይወለር ኖሮ ለነጋዴዎች በመንገዳቸው ማን ይጠብቃቸው ነበር ማንም ነው እኮ አያችሁ ግን እግዚአብሔር ብሎ ያለው ምንድ ነው ይጠብቁ ዘንድ መላእክቱን ስለአንተ ያዛቸዋል እዛው መዝሙር 9 አንድ ላይ ማለት ነው እግዚአብሔር ቅዱሳን መላእክትን ጠባቂ አድርጎ ይልካል ለነጋዴዎች ማን ይጠብቃቸው ነበር ሀዘንተኞችን ማን ያጽናናቸው ማን ይረዳቸው ነበር ክርስቲያኖችን ማን ይረዳቸው ነበር ጊዮርጊስ ባይወለድ ኖሮ ነው ያሉት ጊዮርጊስ ባይወለድ ኖሮ ጉዳቸው ፈላ ክርስቲያኔ ብሎ የሚለ የዝም ብሎ ምንም ይሁን ምንም በቃ ጉዳቸው ፈላ ነበር እያለ ነው ብሎ የሚለ ይህ ሰማአት ይላል ክርስቲያንም ቢሆን አረማዊም የሚያምንም ቢጠራው ከሁሉ ቦታ ፈጥኖ ይደርሳል ይላል ይላችሁ ልብ ብላችሁ ስሙ ይህ ሰማዕት ይላል ጊዮርጊስን ማለት ነው ይህ ሰማዕት ክርስቲያንም ቢሆን አረማዊም ማያምንም የሚያምንም ቢሆን የሚያምንም ሙሉ ቢጠራው ከሁሉ ቦታ ፈጥኖ ይደርሳል ይላል ከሁሉ ቦታ ምን ሆነ ማለት ነው ከሁሉ ቦታ ሙሉ በኩል ይሄ ነው ሁሉም ቦታ ላይ ይገኛል እንደ እግዚአብሔር እያለ ነው መንፈስ ቅዱስ የመረጠው አለኝታችን ነው ይላል ደግሞ ይህን የሚናገረው ገጽ 77 ምዕራፍ አስር ቁጥር ሰባት ላይ ነው በጣም የሚገርመው ነገር ደግሞ ጊዮርጊስ የተባለውን ማርያም ጊዮርጊስን የተጨነቁትን እንዲረዳ የታሰሩትንም እንዲፈታ ትልከዋለች ይላል የምትልከው ማርያም እንደሆነች እንጂ ሌላ የበላይ ጠባቂ እንደሌለው ነው የሚናገረው እና ትልካዋለች ምን ያሉትን የተጨነቁትን እንዲረዳ የታሰሩትን እንዲፈታ ትልከዋለች ይላል ይት ገጽ ሰባት ምዕራፍ 10 ቁጥር ስምንት ላይ ገድለ ጊዮርጊስ ስለ ራስ ቅሉ ሲያመሰግን ይሄ ራስ ቅል ማለት ነው ጭንቅላታችን የኃጢአት ፀጉርና ሸክም ያልተቀላቀለበትን የጊዮርጊስን ራስ ቅል ኑና ክብራት ይላል የራስ ቅሉን ይሄ የሰው የራስ ቅል ማለት ነው ምን ይላል ፀጉርና ሸክም ያልተቀላቀለባትን የጊዮርጊስን ራስ ቅል ኑና ምክንያቱን ይላል ምክንያቱስ የሚያከብሩበት ምክንያት ሲናገር በብረት መዶሻ ስትቀጠቀጥ ታግሳለችና ይላል በብረት መዶሻ ተቀጥቅጦዋል ነው ብሎ የሚለው እና በብረት መዶሻ የተቀጠቀጠውን የኃጢአት ጸጉር ሸክም ያልተቀለቀለባትን የጊዮርጌስን ራስ ቅሉን የራስ ቅሉን ኑና ክብራት እየተባለ ማለት ነው የኃጢአትን መንገድ አሁንም እንደገና ደግሞ የኃጢአትን መንገድ ያልሄዱትን የጊዮርጊስን እግሮች እናክብራቸው አከብራቸዋለሁ ይላል ክፍሉ ማለት ነው የኃጢአትን መንገድ ያልሄዱት የኃጢአትን መንገድ ያልሄዱት ሀምሳ ሺህ ሰው ለመጨረስስ የሄዱት እንደዚሁም ደግሞ ምዕራፍ ሁለት ላይ በሰይፍ ስለትስ እኔ ያያሉ ጊዮርጊስ መጣሁላችሁ እያለ በሰይፍ ስለት የገደላቸው ስሱ የኃጢአት መንገድ አይደለም እንዴ የአዲስ ኪዳን ሰማዕት ስለተባለ ነው ከንጉሱ እስከ ዱዲያኖስ ሚስት ጋር በእልፍኙ ገብቶ ባልየውን አስወጥቶ ከሚስትየዋ ጋር በእልፍኝ አደረ ብሎ የሚለው ሲያረጉ ያደሩትን መድኃን ያለምን የሚያውቀው ግን ይሄስ የአጢአት መንገድ አይደለም ሰዎችን በእሳት በሰይፍ ስለት መግደን ሰባ ነገሥታትንስ መግደን በጣም የሚገርመውን ትልቁን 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 እርኩሰት ልንገራችሁ በጣም በዚህና አንድ ምጨምረዋለ ሌላ የለም ጨርሻ ገጽ ሰማኒያ ላይ ገድለ ጊዮርጊስ ማለት ነው ገጽ ሰማኒያ ምዕራፍ 11 ቁጥር ስድስት ላይ የገድለ ጊዮርጊስ ጸሐፊው ማለት ነው የጊዮርጊስ አካል ይላል የጊዮርጊስ አካል የሶሪ የጊዮርጊስ አካለ ሰውነት የጊዮርጊስ አካለ ሰውነት ኃጢአት እንደሌለባትና ከጌታ ከኢየሱስ ክርስቶስ ሰውነት እኩል እንደሆነች ይናገራል የጊዮርጊስ ሰውነቱ ይላል ሰውነቱ ከራስ ፀጉሩ እስከ ግርጥፍሩ ጥፍሩ ድረስ ያለው ሰውነቱ ኃጢአት ስለሌለበት ምንም ኃጢአት የነካው ሰማዕት ስላልሆነ ልክ ከጌታ ከኢየሱስ ክርስቶስ ስጋና አካል እኩል ነው ይላል ይላችኋል ሰይጣናዊ የሆነ ትምህርት ማለት ይሄ ነው ሰይጣናዊ ትምህርት ነው ከጌታ ከኢየሱስ ክርስቶስ ጋር የሚወዳደር ማንም የለም ማንም የለም ማንም የጊዮርጊስ አካለ ሰውነት ይላል ኃጢአት እንደሌለባትና ከጌታ ከኢየሱስ ክርስቶስ አካል እኩል አካለ ሰውነት እኩል እኩል እንደሆነ ይናገራል የት ገጽ ሰማንያ ምዕራፍ 11 ቁጥር 6 ገድለ ጊዮርጊስ ማለት ነው ለበብላችሁ ስሙን የድፍረት ድፍረት ከዚህ የበለጠ ድፍረት የለም የአቡነ ተክለ ሃይማኖትን ተቅማት ከክርስቶስ ደም እኩል የሚያደርግ አስተምሮ ታምረ ማርያምን ከክርስቶስ ስጋና ደም እኩል የሚያደርግ አስተምሮ የጊዮርጊስ ሰውነትን ከክርስቶስ አካል ከክርስቶስ ሰውነት ኃጢአት ከሌለበት ጌታ ሰውነት እኩል የሚያደርግ አስተምሮ ሰይጣናዊ የሆነ ትምህርት ነው በግልጸት ቃል ነው የምናገረው እንዲህ አይነት ክርስትና የለም በዚሁ ነም ጨርሰው ይህንን ይላል ታዲያ አሁን ይህንን የሚያደርግ በእርግጥ የአዲስ ኪዳን ሰማዓት ነው ወይ በመጽሐፍ ቅዱስ መመዘኛ ሰማዓት ተብሎ ሊጠራ ይገባል ወይ አይገባም ሰማዓት ሳይሆን ሀምሳ ሺህ ሰው የገደለ ሰው ነፍሰ ገዳይ ነው መጽሐፍ ቅዱስ እንኳን አምሳ ሺህ ሰው መግደል አይደለም ወንድሙን በልቡ የሚጠላ ነፍሰ ገዳይ ነው ነው ብሎ የሚለው ነፍሰ ገዳይ ደግሞ የዘላለም ህይወት የለውም ነፍሰ ገዳይ ደግሞ የእግዚአብሔርን መንግስት አይወርስም ነው ብሎ የሚለው መጣ ደግሞ መሐመዳውያን ባይዘወይ ገድለ ጊዮርጊስ ገድለ ጊዮርጊስ ቁርአን ላይ ሰማንያዱ መጽሐፍ መቃቢያን ሳልስ ላይ ድርሳነ ሚካኤል ላይ እነኚ ላይ ተመሳሳይ የሆነ ቃል አለ ተመሳሳይ ስለ ቅዱሳን መላእክት የሚናገረው ተመሳሳይ የሆነ ቃል ቁርአን ላይ ያለ ገድለ ጊዮርጊስ ላይ ያለ ድርሳኔም ከሄድ ላይ ያለ ሰማንያዱ መጽሐፈ መቃቢያን ላይ ያለ ሶስተኛው ሳልስ መጽፈ ቀዳማዊ መቃቢያን ሳልስ የሚባለው ሶስተኛው ላይ ማለት ነው ሶስተኛ መቃቢያን ሰማንያዱ ላይ ያለው ማለት ነው ምንድነው ሁሉም ላይ የሚናገረው ቁርአንም ላይ አንብቤ ዋለው ድርሳኔም ከሄድም ላይ አንብቤ ገድለ ጊዮርጊስም ላይ አንቤ ዋለው ሰማንያዱን የተጨማሪ የቀኖና መጽሐፍት የተባለው መጽሐፈ መቃቢያን ሶስተኛው ላይ አንብቢዋለሁ ሁሉም ላይ ብሎ የሚለው ምንድነው መላእክት እግዚአብሔር መላእክትን ከፈጠረ በኋላ አዳምን ፈጥሮ ከጨረሰም በኋላ እግዚአብሔር የፈጠራቸውን መላእክት በሙሉ ተሰብስባችሁ ሂዱና ለአዳም ስገዱለት ብሎ አላቸው ይላል በእነህ መጽሐፍት አሁን በጠቀስኳቸው መጽሐፍቶች ላይ ከቁርአን ጀምሮ ወርዳችሁ ለአዳም ስገዱለት አላቸው ይላል እና በዛ ሰዓት ላይ ሌሎች ቅዱሳን መላእክት በሙሉ ታዘው ይላል ድርሳንም ኬንም ገድለ ጊዮርጊስም ሰማኒ ያህዱ በሙሉ ታዘው መጥተው ለአዳም ሰገዱለት ይላል እነማ መላእክት መላእክት ለአዳም ሰገዱ ይላል ድርሳነ ሚካኤል አንድ ገድለ ጊዮርጊስ ሁለት ቁርአን ሶስት ሰማኒ ያህዱ መቃቢያን ሳልስ አንድ 14 ላይ በአልሳሳት ይላል በቁርአን ላይ ሱረቱ አልኢምራን ላይ ነው ሱረቱ ነው ብሎ የሚለው ሱረቱ 7 14 ሱረቱ 15 28 30 እና በ መቃብያን 1 ማለት ነው ድርሳን የሚካኤል የሚያዚያው ድርሳን ቁጥር ሁለት እና 6 የጥር ድርሳን ደግሞ ቁጥር 100 እስከ ላይ ገድለ ጊዮርጊስም በዚሁ ክፍል በገጽ 86 ላይ ምዕራፍ ዘጠኝ ላይ በስርዓት አንድ አይነት ቃል የሚናገረው መላእክት ለአዳም ሰገዱ እያሉ ማለት ነው መላእክት ለአዳም ከሰገዱ ታዲያ አዳም ማለት ነው ያደለው እንዴ ታዲያ ለመላእክት ስገዱላቸው እያሉ ለምን አሳራችንን ያሳዩናል እንግዲው መጽሐፉ የሚታመን ከሆነ ያ የእግዚአብሔር ቃል ነው ተብሎ የሚታመን ከሆነ መላእክት ናቸው ለእኛ መስገድ ያለባቸው ማለት ነው እኛ ግን በመላእክት ላይ አንቀልድም አንቀልድም እኛም ለእነሱ አንሰግድላቸውም እነሱም ለእኛ እንዲሰግዱልን የተጻፈ የለም መላእክትም ስግደት ለማ እንደሆነ ያውቃሉ ለአብና ለወልድ ለመንፈስ ቅዱስ እንዳምላክ አምላክ ብቻ ለእኛም ደግሞ ራሱ ጌታ ሰው ሆኖ መጥቶ ነግሮናል እንደዚሁም ቅዱሳን መላእክት ሁሉ ሳይቀሩ ነግረውናል ስለዚህ ቅዱሳን መላእክት እኛም ለእነሱ እንድንሰግድላቸው አይፈልጉም እኛም እነሱ ለእኛ እንዲሰግዱልን አንፈልግም እኛም እነሱም የእግዚአብሔር ባሪያዎች ነንና የምንታዘዘው በአምላካችን በእግዚአብሔር ቅዱስ ቃል ስለሆነ አንዳችን ለአንዳችን እንድንሰግድ እንድንሰጋገድ ያስተማረ ምንም አይነት መጽሐፍ የለም ስግደት ለአብ ለወልድና ለመንፈስ ቅዱስ አንድ አምላክ መሆኑን መላእክትም እኛም በጠንቅቀን እናውቃለን ከቅዱሱ መጽሐፍ እንደተማር ነው እውነቱ ይሄ ነው እንግዲህ አረረም አረረም ማህበሬን ተወጣሁት እንዳለችው ሴትየዋ እንግዲህ ቢያርም ቢመርም እውነቱ ይሄ ነው ገና እንቀጥላለን እግዚአብሔር አምላክ ይረዳናል ወደ ብዙዎች እንዲደርስ ሼር አርጉት ፕሊስ ይህንን አገልግሎት የምትደግፉ ሰዎች በተለያየ መልክ የምትደግፉ ሰዎች ጸልዩልን በጸሎት ይሄ ነገር በብዙዎች እንዲደርስ ወደ ብዙዎች እንዲደርስ ባለፈ እንደነገርኳቸው የሬዲዮ አገልግሎት እንዲኖር እግዚአብሔር አምላክ እንዲረዳኝ እየጸለይኩ ነው ያለው ጸልዩልኝ ብዙዎች እንዲድኑ ብዙዎች እንዲያመልጡ እውነት ነው ብለው የያዙትን ነገር እውነት እንዳልሆን አውቀው እውነተኛውን የሆነውን ጌታ እንዲያገኙት እውነት ራሱ ክርስቶስ ኢየሱስ ጌታችን ስለሆነ በስሙ በማመን ብቻ የአጢአት ይቅርታ ስለሚገኝ ሌላ ያልተናገርኩት ጊዮርጊስ ጊዮርጊስ ሰባት ጊዜ ሞቶ ተነሳ ከኢየሱስ ክርስቶስ በላይ ሞቷል እየተባለ የሚነገር በኢድራስ በተባለ ተራራ ላይ አቃጥለውት አመዱን ሁሉ ሲረጩት የተቃጠለበትን የሰውነቱን አመድ ሁሉ አውጥተው በተራራው ላይ ሲበትኑት ዱቄቱ የተበተነው ዱቄት ማለት እንትኑ አመዱ ማለት ነው በሳር በቀጠሉ ላይ ሲያርፍ ጊዮርጊስ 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 ብሎ ጻፈበት ብሎ ሚል አለ ምንድነው ጊዮርጊስ ሰባት ጊዜ ሞቶ ተነስቷል እየተባለ ማለት ነው የኢየሱስ ክርስቶስ ሞት እኮ ምንም ዝም ብሎ እያካበዳችሁት ነው የኢየሱስን ሞት እንደ እኮ ነው ከኢየሱስ ክርስቶስ ሞት በላይ ሰባት ጊዜ ሞቶ የተነሳ አይደል እንዴ የሚል ነው ከጌታ ሞት እኩል የሌላን ሰው ሞት የሚያካብድ ወይ ደግሞ የሚያወራ ሰባት ጊዜ ሞቶ የተነሳ በሰማይ በምድር ማንም የለም የአብ ልጅ ኢየሱስ ክርስቶስ ጌታችን እንኳን አንድ ጊዜ ነው ሞቶ የተነሳው ዳግም አይሞትልንም ሰባት ጊዜ ሞቶ መነሳት አይደለም ሌላም ነገር ያድርግ ማንም ስለ እኔም ስለ እናንተም የሞተ ስለ አለም ሁሉ የሞተ ማንም የለም ጊዮርጊስ ሰባት ጊዜ ሞቶ ተነሳ እያሉ ማለት ነው የኢየሱስ ክርስቶስ ሞት አልበቃ ብሎ ያለው ሰው ጊዮርጊስ ሰባት ጊዜ ሞቶ ተነስቶልኛል ክርስቶስ ሰምራ ሰውነቷ አልቆ አጥንቷ እስኪታይ ድረስ በጣና ውስጥ ተዘፍዝፋ ውሃ ውስጥ ስንት ዓመት አቦ አይናቸው ወጣ ተክለ ሃይማኖት እግራቸው ተቆረጠ ሌላም ማለ ነው እዚህም ፕሮቴስታንቱ ዘንድ መልኩን መቀይሮ መቶ ገድል እንትን ምንድ ነው ውዳሴ አምላክ እንዲሰራላቸው የሚፈልጉ ሲያምራችሁ ይቀራል ጥጋችሁን ትይዛላችሁ። ለማንም ውዳሴ አምላክ የምንሰራው የለም ዝማሬ ውዳሴ ማለት ነው የለም እኔ ቆስንት ዳመት ተንገራት በገጠር በከተማ ወንጌል ሰብኬ በጃንሆይ ዘመን ሁሉ ሳይቀር ነው ወንጌል የሰበኩትኝ እና ምናም ነገር እና አሁን ታዲያ ምን ይሁን ናሽ አሁንም ስበክ የምታርፈው የት ነው በሰማይ ነው ብድራት ያለው ቤት ነው በሰማይ ነው እና ምን እናድርግ አሁን ጀምረዋል አሁንም ቸርች ማለት ነው አባቶችን ኢንኬሬጅ ምናምን ነገር እናድርግ ብሎ በሚል ማለት ነው ዋጋቸውን በምድር እንደተቀበሉ ማ ዋጋቸውን በምድር እንደተቀበሉ ማን በነገራቸው የገባቸው የገባቸው አገልጋዮች የአድናቆት ቀን ለደረጀ ብለው ሲሉ የአድናቆት ቀን ለእግዚአብሔር ብሎ ደሬ ላፎ ብሎ ወጣ በዘመንኛው አማርኛ ማለት ነው ሊያወድሱት ሲፈልጉ ማለት ነው ገብቶታል የገባ ገብቶታል ያልገባውስ ሰርተፊኬት ይቀበላል ቆሞ ዋጋዬ ብድራቴ ያለው ከእግዚአብሔር ዘንድ ብቻ ነው አገልጋዮችንስ ምን እናድርግ በህይወት ዘመናቸው ሳሉ ሰርተፍኬት ሰጥተው የአድናቆት ቀን ለተስፋ የአድናቆት ቀን ለደረጀ የአድናቆት ቀን ለተሰማ ላየለች ለትግስት ለእንትና ለበለው ምናም ነገር እያሉ ከሚሉ ከማደናነቅ ይልቅ አዳራሽ ሰብስቦ በአመት አንድ ጊዜ ወይ ከማድረግ ይልቅ በህይወት ዘመናቸው በሚያገለግሉበት ጊዜ መኪና የሌላቸው በባስ ባስ የሌላቸው በግር እግር ደግሞ አንዳንድ ጊዜ በግር ሲደክማቸው በፈረስ እየተከራዩ በገጠር መከተማ እየዞሩ ወንጌል ለሰበኩ ሰዎች በገንዘባቸው ወንጌልን እንዲሰብኩ ወይ ደግሞ እየሰበኩ ያሉትን ወገኖች በገንዘባቸው ነው መርዳት ምን ያደርጋል አሁን አምሳ ዓመት አገልግለዋል ምናም ነገር ተብሎ ትልቅ መኪና ተገዝቶ ቢሰጥ ምን ይጠቅማል ምን ይጠቅማል ምን ይጠቅማል እውነት ለመናገር ማለት ምን ይጠቅማል ዋጋችን ያለው ከእግዚአብሔር ዘንድ ነው እና እዚህም ጀማምሯቸው አልላችሁ ፈልጌ ነው መልኩን ቀይሮ የመጣ ገድል አለ እኛ ዛ ገድለ ጊዮርጊስ ገድለ ተክል ሃይማኖት እንላለ እንጂ እዚህም ደግሞ ሌላ ገድል ሊሰሩ አሉ ግን ይቀደድላችኋል አላልኳችሁ አርፈጠ ስርዓትን ይዘ ብትኖር ነው የሚሻለው ታምረኛው ገድለኛው ዝነኛው የእግዚአብሔር አብ ልጅ ጌታ ኢየሱስ ክርስቶስ ብቻ ነው ስግደት አምልኮ ውዳሴ ምስጋና በሰማይና በምድር ለእርሱ ብቻ ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ብቻ ይሆን እግዚአብሔር አምላክ ለዘላለም ስሙ ይባረክ አዳዲስ ሰዎች ትኖሩ የሆኑ እዚህ ምናልባት ቅድም ስትሳደቡ አይተናል ምናልባት ስድቡን አቁማችሁ እየሰማችሁ ያላችሁ ሰዎች ካላችሁ ጌታ ኢየሱስ ክርስቶስ የህይወታችሁ ጌታና አዳኝ አድርጋችሁ ብትቀበሉት በትቀበሉት እሱም በዘላለም መንግስቱ ይቀበላችኋል በዚህ በምድር አፍራችሁበት ሳትቀበሉት ብትቀሩ አንድ ቀን ነፍሳችሁ ከስጋችሁ በሚለይ ሰዓት ላይ ወደ እግዚአብሔር ነፍስ ወደ ፈጠራት ወደ እግዚአብሔር ትሄዳለች ትጠየቃለህ እዛ ራሳችንን እያከክን ማለት አደለ መስሎ የነበረ ኮ ምናም ነገር ብለህ የምንልበት ዙፋን ፊት አደለ የምንቀርበው ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር ጌታ ፊት ነው የምትቀርበው ወይም ምትቀርቢው የህይወቴ አዳኝና ጌታ አድርጌ ኢየሱስ ክርስቶስን መቀበል እፈልጋለሁኝ እኔ ማንም ይሙት የትኛውም ሰማዕት ማንም ይሙት ሞቴን የሞተልኝ ጌታ ኢየሱስ ክርስቶስ በቂ ነው ከበቂም በላይ ነው እሱን መቀበል እሱን መከተል እፈልጋለሁ ብላችሁ ምትሉ ሰዎች ካላችሁ አዳዲስ ሰዎች ኢየሱስ ብሎ የሚለውን ስም ጻፉ አገኛችኋለሁ በውስጥ መስመር ላይ አገኛችኋለሁ ኢየሱስ ወይንም ጂሰስ ብሎ የሚለውን ስም ጻፉ አገኛችኋለሁ ጸልላችኋለሁ ይሻላችኋል ጌታ ኢየሱስ ክርስቶስን መቀበል ይሻላችኋል ጌታን መከተል እሱን መከተል ማለት የዘላለም ህይወት ነው እሱን ማግኘት ማለት የዘላለም ህይወት ነው እሱን ማጣት ማለት የዘላለም ህይወት ማጣት ማለት ነው ምናልባት እንዲህ አይነት ወንጌል አልሰማችሁ ሊሆን ይችላል እውነቱ ግን ይሄ ነው የአብ ልጅ ኢየሱስ ክርስቶስ ያለው ህይወት አለው የአብ ልጅ ኢየሱስ ክርስቶስ የሌለው ህይወት የለውም እግዚአብሔር የዘላለምን ህይወት እንደሰጠን ይህም ህይወት በልጁ እንዳለ ምስክሩ ይህ ነው ይላል በአንደ ዮሐንስ መልት ምዕራፍ 1 ቁጥር ምዕራፍ አምስት ከቁጥር 11 እስከ 12 ማለት ነው ልጁ ያለው ህይወት አለው የእግዚአብሔር ልጅ የሌለው ህይወት የለውም ይላል ዩቲብም ላይ የምትከታተሉ ሰዎች ጌታ የሱስ ክርስቶስን ለመከተል የምትፈልጉ ሰዎች ካላችሁ ኢየሱስ የሚለውን ስም ብትጽፉ ወይ ደግሞ በእኔ ፌስቡክ ፔጅ ላይ ኤርሚያስ አበበ ወይ ደግሞ በቅንፍ ተናገር እውነቱን ብሎ የሚለውን በሜሴጅ ላይ ተባረኪ እህቴ ያለም ካላችሁ ኑ ይሻላችኋል ጌታ ኢየሱስ ለእናንተ ለእኛ ለሁላችን ለዓለሙ ሁሉ የታረደው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው በስሙ ብታምኑ ትተርፋላችሁ የጌታን ስም የሚጠራ ይድናል እንጂ የተባለው የጊዮርጊስን ስም የሚጠራ ይድናል የጻድቃን የሰማዕታንትን ስም የሚጠራ ይድናል የሚል መጽሐፍት የለም እግዚአብሔር አምላክ ባርክሸቴ የማትጸጸችበትን ውሳኔ ነው የወሰንሽው ጌታን ለመከተል ጌታን ለመቀበል የህይወትሽ አዳኝ የህይወትሽ ጌታ አድርገሽ ለመቀበል በዚህ ትውልድ መካከል ስትቀበዩ እንዳላፈርሽበት እሱም በአባቱና በቅዱሳን መላእክት ፊት በክብር በደመና ሲመጣ ከዚህ ሰዓት ጀምሮ አያፍርብሽም ይቀበልሻል ከዚህ ሰዓት ጀምሮ በመምጣቱ ቀን እንዳያፍርባችሁ ኑ ዛሬ ተብሎ ሳለ ታላላቆች በድሜ ሽማግሌዎች እናቶች የሆናችሁ ቤት ውስጥ ቁጭ ብላችሁ የምሰሙ ወይም ፕሮግራም እንዳላችሁ ብዙዎች ነግረውኛል የህይወታችሁን ዘመን አታቁትም የእናንተ ይሁን የእኛንም የሁላችንም የዘመናችንን ጣሪ አናቀውም በልጆቻችን በኩል ብዙ ጊዜ ስንለመን እማየ ቤት ውስጥ ሆነው የሚሰሙ እናት አባባ ቤት ውስጥ ቁጭ ብለው የሚሰሙ አባት በልጆች በኩል ጌታን ተቀበል ግድለም የለም እየተባሉ ሲለመኑ አይ እኔ ካለፈ እንደዚህ ካረጀው በኋላ ባደኩበት ወይ ደግሞ በተወለድኩበት ቀይ ወይ ደግሞ ባደግኩበት ማህበረሰብ መካከል ልታሰድብኝ እንደዚህማ አይሆንም ብላችሁ የምትሉ ሰዎች ጌታ ኢየሱስ ይሻላችኋል መጨረሻው ወደማያምር የዘላለም ጸጸቱ ውስጥ ከመግባት በፊት ጌታ ኢየሱስ ክርስቶስን መከተል እሱ የዘላለም ህይወት ነው እግዚአብሔር ለዘላለም ስሙ ይባረክ ሌላ ሰው ካለ ልጠብቅ አንድ ሰው እህቴ ያለምን አይቻለውኝ አንድ ሰው ካለ ልጠብቅ አንድ ሰው ካለ ልጠብቅ አይቲ እንግዲህ ሼርም ተደርጎላቸው ወይ አልገቡም ወይ ደግሞ እንግዲህ ወደ እነሱ ወይ ማለት ነው ጌታ እናመሰግናለን አንድ ሰውን ቢድን እግዚአብሔር የልቡ ሀሳብ አይከለከልም እግዚአብሔር ለዘላለም ስሙ የተባረክ ይሆን ካለ ሌላ ሰው ልጠብቅ ካለ አይዟችሁ አትፍሩ ኑ የዓለም መድኃኒት የሆነው ክርስቶስ ኢየሱስን የህይወታችሁ አዳኝና ጌታ ነው የምትቀበሉት ትረፉ ከዘላለም ሞት አዳዲስ ሰዎች ካላችሁ ከሌላችሁ በዚሁ ነው የምጨርሰው እግዚአብሔር አምላክ ባርካችሁ ቅዱሳን ተባረኩ ጥያቄ ያለው ሰው ካለ በውስጥ መስመር ይጠይቀኝ ይችላል እና ጸልዩ ስለዚህ አገልግሎት እግዚአብሔር በጥሩ ነገር እንዲያስኬድልኝ ብዙ ነገር ማስበው እንደ እግዚአብሔር ፍቃድና እንደ እግዚአብሔር ሀሳብ ነገሮች ሁሉ እንዲከናወኑ ጸልዩልን ተባረኩ እግዚአብሔር አምላክ ይባርካችሁ ሻለውም